ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኦርቢት ሚዲያ ተከታዮቻችን ከኦርቢት ሚዲያ ኦርቢት እንግዳ ዝግጅታችንን ይዘን ቀርበናል። ከኦርቢት እንግዳ ዝግጅቶቻችን ጋር በዛሬው ዕለት ቆይታ የሚያደርጉት ያስፒር ተስፋዬ ከእንግሊዝ እንዲሁም አሸናፊ አብርሃም ከአሜሪካ ከኛ ጋር ቆይታ ያደርጋሉ። በዛሬው ዕለት ዝግጅታችን አንስተን ውይይት፣ ሰፋ ያለ ምክክር፣ አለፍ ካለም ሙግት የምናደርግባቸው ርዕሰ ጉዳዮቻችን እነዚህ ናቸው። የሀገሪቱ ወቅታዊ ሁኔታ፣ የችግሮች ምንጭና መፍትሄዎቹ በሚሉ ርዕሰ ጉዳዮች ሰፋ ያሉ ውይይቶችን፣ ምክክሮችን እናደርጋለን። ከኛ ጋር እንድትቆዩላችሁንም በአክብሮት እንጋብዛለን። ሀሳብ፣ አስተያየት፣ ጥያቄና ጥቆማ ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና እዚሁ ስክሮል ባር ላይ እየሄደ ባለው ኢሜል አድራሻችን ልታደርሱ ትችላላችሁ። ቻናላችንን ሳብስክራይብ፣ ላይክ፣ ሼር አድርጉ። በዝግጅቶቻችን ዙሪያ ጥያቄ ካላችሁ አቅርቡልን። እዚሁ ስክሪን ላይ እያዋልን እንግዶቻችን ምላሽ እንዲሰጡባቸው አስተያየት እንዲሰጡባቸው እናደርጋለን። ይህም ደግሞ ተሳታፊነቱን እንዲያጎላ ይጠበቃል። ስለዚህ ሁላችሁም ሀሳብ፣ አስተያየት፣ ጥያቄ እንድታቀርቡ ነው በአክብሮት እንጋብዛችሁ። የዕለቱን ዝግጅት ጀምረናል። በቅድሚያ እንግዶቻችን እንኳን ደህና መጣችሁ። አሸናፊ አብርሃም እና ያስፒር ተስፋዬ እንኳን ደህና ቆየንታችሁ። እንኳን ደህና ቆየታችሁ። ታንኪዩ። ከልብ አመሰግናለሁ። አሸናፊም ያስፔድም እንግዲህ ለኢትዮጵያ ፖለቲካ እንግዳ የሚባሉ ሰዎችም አይደሉም፣ አዲስ የሚባሉ ሰዎችም አይደሉም። ለኢትዮጵያ ፖለቲካን ብቻ ሳይሆን ለሚዲያችንም እንግዳ አይደሉም። ያስፔድ ተስፋዬ ሁላችንም እናውቀዋለን። በኢትዮጵያ ፖለቲካም፣ በሚዲያም በተለያዩ ጉዳዮች በቅርበት የምናውቀው ሰው ነው። በተለይ ጠንከር ያሉ ሀሳቦችን፣ ትችቶችን፣ አስተያየቶችን በመሰንዘር በማቅረብ መፍትሄ ሀሳቦችን በማመላከት የሚታወቅ ሰው ነው። ከዛም አልፍ ብሎ ሚዲያን በማቋቋም በተለያዩ ሚዲያ አማራጮች የኢትዮጵያን ጉዳይ በመመለከት ሲሞግቱ፣ ሲወያዩ፣ ሲከራከሩ፣ ሀሳቦችን ሲያቀርቡ የሚታወቅ ሰው ነው። ይቅርታ፣ ምናልባት እኔ ብዙ ከማለት በላይ ያስፔድ ራሱን ቢገልጽ ጥሩ ነው ብዬ አስባለሁ። አሸናፊም በተመሳሳይ መልኩ እኛ ሚዲያም እያቀረበ ብዙ ነገሮችን አብሮን እየሰራ የሚገኝ ሰው መሆኑን ሁላችንም እናውቃለን፣ ሁላችሁም ታውቃላችሁ። ለዚህም ከሁሉም በፊት በተመልካቾቻችን ስም ያስፔድ ተስፋዬንም አሸናፊ አብርሃምንም ከልብ አመሰግናለሁ። ለተወሰኑ ሰከንዶች ያስፔድም ስለ ራሱ የተወሰነ ነገር እንድል ፈልጋለሁ። ከዛ በኋላ አሸናፊም ስለ ራሱ የተወሰነ ነገር ካለ በኋላ በቀጥታ ወደ ዝግጅቶቻችን እንገባለን። አሁን ወደ ያስፔድ ልመልስና ያስፔድ እስኪ ስለ ራሱ የተወሰነ ነገር ብዙም ባይሆን እንኳን ብዙዎች ቢያውቁም እንኳን ለሚዲያችንም ለዝግጅቱም አዲስ የሆኑ ሰዎች ሊኖሩ ይችላሉ እና የተወሰነ ነገር ስለ ራስ በልልን እስኪ። እሺ፣ ስለ ራስ መናገር ትንሽ ከባድ ነገር ነው፣ ግን ከዛ በፊት ድጋሜ ነው አሁን ያንተ ሚዲያ ላይ የመጣው፣ ደስ ብሎኛል። ከዚህ በፊትም እንዳልኩት ጥያቄዎች ትንሽ በግድ የሚያሰሩ ናቸው። ሪዘርቭድ ለመሆን ብንሞክርም ራሱ በጣም ጫን ብለህ ነው የምንጠይቀው እና በዛ ምክንያት ከአንተ ጋር መወያየት ደስ ይለኛል ብዬ ባለፈውም ተናግሬ ነበረ። አሁንም ያንን ለመርገም ነው ረዥም ሰዓት እንድናገር ታደርገኛለህ። ኖርማል የአጫጭር መልስ ነው ለመመለስ የምሞክረው፣ ግን በጣም እና ጥሩ የጋዜጠኛ መገለጫ ባህሪ ነው ብዬ አስባለሁኝ። አሸናፊን ያው እንደዚህ አንድ ላይ ስንቀርብ ለመጀመሪያ ጊዜ ነው፣ ግን በተለያየ ሚዲያ ከዚህ በፊት ከ2018-19 ጀምሮ ሲቀርብ ተመልክቼው አውቃለሁ፣ አይቼው አውቃለሁ። ስለዚህ ዛሬ አንድ ላይ ስለቀረብን ደስ ብሎኛል ለማለት እፈልጋለሁ። ስለ ራሴ የተለየ አንተ ካገለጽከው ውጭ መናገር የምችለው ነገር ያለ አይመስለኝም። እንግዲህ ፖለቲካ ውስጥ ፖለቲካና ፖለቲካ ነክ ጉዳዮች ላይ መሳተፍ ከጀመርኩ ኦልሞስት አሁን አንድ ዲኬድ ሞልቶኛል፣ አንድ 10 ዓመት ሆኖኛል። መጀመሪያ በፓርቲ ፖለቲካ ውስጥ ነበርኩ። ከዛ በኋላ ከፓርቲ ፖለቲካ ውጭ በአክቲቪዝሙ እንደዚሁ ደግሞ ያው ትንታኔ በመስጠት ነው እስካሁን ድረስ ያለሁት። አሁን ከብሔርተኝነት ጋር የተያዘ ትምህርት እየተማርኩኝ ነው። ያንን ይመስላል በጣም ባጭሩ። በጣም ጥሩ። እንግዲህ ያው ብዙ ብሔርተኞችን እንደምታፈራ ተስፋ እናደርጋለን ከዚህ በኋላ። አሹ፣ አሁን ወደ አንተ ልመልስ። ያው የተወሰነ ነገር ለተመልካቾቻችን ብትል። ኦኬ፣ ጤና ይስጥልኝ ውድ የኦርቢት ሚዲያ ፋሚሊ፣ እንዴት ናችሁ? መልካም ጊዜ እንደሚኖረን ተስፋ አደርጋለሁ። እንግዳችን ያው ያስፔድ በጣም ጥሩ ገንቢ ሀሳቦችን በመስጠት ይታወቃል። ዛሬ
ለመጀመሪያ ጊዜ አብረን በመታየታችን እጅግ በጣም ከልቤ ደስታ ይሰማኛል። መልካም ጊዜ እንደሚኖርን ተስፋ አደርጋለሁ። ሰብስክራይብ እና ሼር በማድረግ ከጎናችን እንድትሆኑ ጥሪ አደርጋለሁ። አመሰግናለሁ። አሹ ከልብ አመሰግናለሁ። እንግዲህ አሁን እኛ ውይይቱን እንቀጥል። ያሸናፊ ርዕሱን ያው ታጁ ስፕሌን እንዲያደርግ እየጠበቅን ነበረ። ትንሽ ስታክ አድርጓል እና መልሶ ጆይን እስከሚያደርግ አንዳንድ ነገሮችን ማንሳት እንችላለን። ያው አድማጮች እንዳይሰላችሁ ምናልባት መጥቷል መሰለኝ ታጁ። ኤኒዌይስ ኦኬ፣ መጥቷል ታጁ። ይቅርታ፣ በጣም ይቅርታ፣ ስህተት ተፈጥሯል። ተመልካቾቻችን የበዛ ይቅርታ ጠይቃችኋለሁ። ዛሬ እንግዲህ የምንወያይባቸው የምንነጋገርባቸው ርዕሰ ጉዳዮቻችን ቅድምም እዚህ ስክሪን ላይ ያስቀመጥኳቸው ጉዳዮች ናቸው። ሀገሪቷ የምትገኝበት ወቅታዊ ሁኔታ፣ የችግሮች ምንጭና መፍትሄዎቹ ምን መሆን አለባቸው፣ ምን ይመስላሉ፣ የችግሮቹ ባለቤት ማናቸው የሚለውን በስፋት እናነሳለን። በአሁኑ ሰዓት እንደ ሀገር በአጠቃላይ የኢትዮጵያ ፖለቲከኞች፣ ምሁራን ጉዳዩ ይመለከተናል የሚሉ አካላት በአጠቃላይ እየተወያዩ እየተነጋገሩ ያሉበት ሁኔታ አለ። ኢትዮጵያውያን ብቻ ሳይሆኑ ኢትዮጵያ አሁን የምትገኝበት ሁኔታ የሚያሳስባቸው በዜግነት ኢትዮጵያዊ ያልሆኑ ሌሎች ዓለም አቀፍ ተቋማትም ግለሰቦችም በተመሳሳይ መልኩ እየተነጋገሩ እየተወያዩ ያሉበት ሁኔታ እንዳሉላችንም እናውቀዋለን። ነገር ግን በኢትዮጵያ ታሪክ ምናልባት አዲስ ባህል ይመስለኛል በአሁኑ ሰዓት በርካታ ፖለቲከኞች፣ ምሁራን በአንድ ርዕሰ ጉዳይ ዙሪያ ሰፋ ያለ ውይይት ሲያደርጉ በዚህ ሰሞን በዚህ ወር ውስጥ እየተካሄደ ያለው ነገር እንደ ማሳያ የሚጠቀስ ነው ብዬ ነው የማስበው። ይህም እንግዲህ አቶ ልደቱ አያሌው አንድ መጣጥፍ አቅርቧል። በዚህ መጣጥፋቸው ዙሪያ ነው በርካታ ምሁራን፣ በርካታ ፖለቲከኞች ሲወያዩ ሲነጋገሩ የቆዩት የከረሙት። ውይይቱ እንግዲህ አልቋል አብቅቷል ማለት አይደለም። የመጀመሪያው ዙር ብቻ ነው ማለት የተደረገው። ቀጥሎም ተመሳሳይ ውይይት እንደሚደረግም ራሳቸው አቶ ልደቱ አያሌውም ገልጸዋል። በውይይቱም እንግዲህ የተነሱ በርካታ ነገሮች አሉ። እናም እንደ ሚዲያ ሁለት ሶስት ጊዜ በዚህ ሚዲያ የተለያዩ ሰዎችን አቅርበን ውይይት፣ ምክክር፣ ሙግትም አድርገናል። ሌሎች ሚዲያዎችም በተመሳሳይ መልኩ በዚህ ጉዳይ ዙሪያ ሰፋ ያለ ውይይት ምክክር ሲያደርጉ ሙግት ክርክርም ሲያደርጉ እኛም ተመልክተናል አድርገዋለም። የተነሱ ጉዳዮች እንደ ግለሰቦች የሚያነሷቸው በተቋምም በኩል የሚነሱ ሆነው ተገኝተዋል። ጉዳዮቹ ግን ከቀረበበት አውድ በተቃራኒው ተወስዷል ብለው አቶ ልደቱ አያሌው ሲናገሩም ሰምቻለሁ። ዝግጅቱንም ተከታትያለሁ። በእርግጥ በተቃራኒው የተወሰዱ ሀሳቦች ምንድን ናቸው፣ ለምን ተወሰዱ የሚለውን እሳቸው አቶ ልደቱ አያሌው የሚያቀርቡት ማብራሪያ ገለጻ እንደተጠበቀ ሆኖ ሁሉም ግለሰቦችም ተቋማትም የየራሳቸው አመለካከት አሳስብ አላቸውና ምናልባት በእነሱ በኩል የሚቀርቡ ጉዳዮች እንደ ስህተትም እንደ አልባሌም እንዳይወሰዱም ከፍተኛ የሆነ ጥንቃቄ እንዲደረግም ብዙዎች እያሳሰቡ ቆይተዋል። ነገር ግን መጨረሻ ላይ ምንድን ነው መሆን ያለበት የሚለው አሁንም መነጋገር ይፈልጋል። በርካታ ሰዎች በዚህ ሰነድ ዙሪያ ያነሷቸው ጉዳዮች ኔጌቲቭሊ የተወሰዱም አሉ፣ ፖዚቲቭሊ የተወሰዱም አሉ። ነገር ግን እነዚህን እንዴት የጋራ አድርጎ መጓዝ ይገባል የሚለው ደግሞ የሁላችንም ሀሳብ ነው እና ዛሬም እንግዲህ እነዚህን ነገሮችንም እያነሳን በእነዚህ ጉዳዮች ዙሪያ ሰፋ ያለ ውይይት እናደርጋለን። ለዚህ እንግዲህ መጀመሪያ የምናደርገው ሀገሪቷ የምትገኝበት ሁኔታ ሁላችንም እንግዲህ ያሳስበናል። የተደበቁ የሚመስሉ ነገሮችም አሉ፣ ብዙሀን የማያውቋቸው ነገሮችም አሉ። ነገር ግን እንደ ሚዲያ እነዚህ ነገሮች መውጣት ማሳወቅ የኛ ኃላፊነትም ግዴታም ነውና ሀገሪቷ የምትገኝበትን ወቅታዊ ሁኔታ ለዓለምም ለሕዝብም ማድረስ ይጠበቅብናል። መነሻውን የምናደርገው ከዚህ ነው። ከዚህ በፊት ግን አንድ መረጃ ለመላ ተመልካቾቻችን ማስተላለፍ የሚፈልገው አለ።
በአዲስ መልኩ በተደራጀው ደቡብ ኢትዮጵያ ክልል ውስጥ ጋሞ ዞን ውስጥ በሚገኝ ዛይሴ ብሔረሰብ ላይ ከፍተኛ የሆነ ጥቃት እየተፈጸመ ነው ያለው። ካለፈው ቅዳሜ ጀምሮ በተከፈተው ጥቃት ዘመቻ ከአስር በላይ ሰዎች ተገለዋል። በርካታ ንብረት ወድሟል። ብዙ ሰዎች አካባቢውን ለቀው ተሰደዋል። የተፈናቀሉ ሰዎችም አሉ። የአርሶ አደሮች መኖሪያ ቤቶችም እየተቃጠሉ መሆናቸውን የደረሱ መረጃዎች ያመላክታሉ። ስለዚህ ጉዳዩ የሚመለከታቸው አካላት በአጠቃላይ ሰብአዊ መብት ኮሚሽንም፣ ፍትህ ተቋማትም፣ የጸጥታ ተቋማትም አካባቢውን ደርሰው ህዝቡ በሰላም የሚኖርበት ሁኔታ እንዲፈጥሩ ተወላጆቹ የበዛ ጥሪ እያቀረቡ ነው ያሉት። ስለዚህ ዝግጅቶቻችን እየተከታተላችሁ የምትገኙ አካላትም የዚህ ማህበረሰብ የዚህ ብሔረሰብ ድምፅ እንድትሆኑ ሁላችሁንም በአክብሮት እንጠይቃችኋለን። የዚህ ግድያው ምክንያት ምንም ወንጀል ተሰርቶ አይደለም። ብሔረሰቡ እንግዲህ የራሱ ማንነት፣ የራሱ ባህል፣ ታሪክ፣ ቋንቋ ያለው እንደመሆኑ የራሱ አመት መለወጫ በዓል አለው። ይሄ በዓል እንግዲህ አሁን እየተቃረበ ያለበት ወቅት ነው። በዚህ ምክንያት በዓሉን ማክበር አትችሉም በሚል በተነሳ ምክንያት ነው ንጹሃን ላይ ግድያ እየተፈጸመ ያለው። ከዚህ በተጨማሪ ብሔረሰቡ ልዩ ወረዳ አስተዳደር ጥያቄም አለው፣ መዋቅር ጥያቄ ማለት ነው። የመዋቅር ጥያቄም አለው። ይሄ መዋቅር ጥያቄም በአሁኑ ሰዓት ለብሔረሰቡ እንደ ወንጀል ተቆጥሮ ነው የኃይል እርምጃ እየተወሰደ ያለው። ከዚያ ውጭ ደግሞ በአካባቢው 2013 በተደረገው ብሔራዊ ምርጫ ኢዜማ አሸንፏል። ይህ መሆኑም እንደ ብሔረሰብም እንደ ወንጀል ተቆጥሮበታል። ስለዚህ በእነዚህ በሶስቱ ምክንያቶች በአሁኑ ሰዓት ብሔረሰቡ ላይ ከፍተኛ የሆነ ጥቃት እየተፈጸመ ነው ያለው። ስለዚህ በዚህ አጋጣሚ መረጃውን ማስተላለፍም ሌሎች የሚመለከታቸው አካላትም ተከታትለው ጥቃቱን እንዲያስቆሙ ጥሪ እናቀርባለን። የተከበራችሁ ተመልካቾቻችን፣ አሁን በቀጥታ ወደ ዝግጅታችን እናልፋለን። ስለዚህ ወደ ዝግጅታችን ስናልፍ ሀገሪቷ ከምትገኝበት ወቅታዊ ሁኔታ እንጀምራለን። ለዚህም የቅድሚያ እድሉን ለኢያስፔድ እሰጣለሁ። ምናልባት ሰፋ ያለ ጊዜም እንዳይወሰድ በአምስት ደቂቃ ሀገሪቷ የምትገኝበትን ሁኔታ ብትገልጽ እላለሁ። እያስ እሺ፣ አምስት ደቂቃ ራሱ ብዙ ነው ማለት ከሞላ ጎደል በገዥውም ጎራ በተቃዋሚውም ጎራ እንደዚሁም ደግሞ ከሁለቱም የለውበትም የሚል ሁሉ ሊስማማበት የሚችልበት ጉዳይ ይመስለኛል። ያለንበት ሁኔታ ምን ይመስላል የሚለው ማለት ነው። እና ብዙ የሚያከራክር እና ብዙ ትንታኔ የሚፈልግ ጉዳይ አይመስለኝም። እንዴት እንውጣ፣ እንዴት እዚህ ውስጥ ገባን የሚለው ነገር ላይ ነው ሰዎች ልዩነት ያላቸው እንጂ ያለንበት ሁኔታ ምን ይመስላል የሚለው ላይ ብዙ ልዩነት የለም። ኢቨን በጠቅላይ ሚኒስትሩም ያለንበት ሁኔታ የሚገነዘቡ ይመስለኛል። የሚያዩት ከምን አንጻር ነው የሚለው ላይ ልዩነት ሊኖር ይችላል እንጂ ማለት ከትንሣኤ በፊት እንዳለ የቀራኒዮ ጉዞ የመስቀል ላይ ጉዞ የሆነ ከፍታ ላይ ልንደርስ ስንደረደር የሚገጥሙን ትሪቡሌሽኖች መከራዎች ናቸው እና አይናችንን መንቀል የለብንም በሚል አይነት የረዱት እንጂ ዞሮ ዞሮ ፈተና ላይ ችግር ላይ መሆናችንን ጠቅላይ ሚኒስትሩ ሚትን የሚክዱት ጉዳይ አይመስለኝም እና ያለንበትን ሁኔታ በምንድን ነው የሚገለጸው የሚለው ነገር ምናልባት በተለይ ልደቱ በቅርቡ ካሰራጨው ጽሁፍ ጋር ኦልሞስት ሙሉ ለሙሉ በሚባል ደረጃ እስማማለሁ። ወደ ታች ነው እየሄድን ያለ ነው፣ ወደ ገደል ነው እየሄድን ያለ ነው። መስቀለኛ የሚባል መንገድ ላይ ራሱ አይደለንም። እንደዚህ ብናደርግ፣ ወደዚህ ብንሄድ፣ ወደዚህ መንገድ ብንቀይር የምንለው ነገር አይደለም። ቁልቁል ነው እየወረድን ያለ ነው እና ቆመን ወደኋላ ሪትራክ ማድረግ ያለብን ጊዜ ላይ ነው የምንገኘው ብዬ አስባለሁ። ለዚህ ማሳያ የሚሆኑ ሶስት አራት ነገሮችን ማንሳት ይቻላል። አንደኛው እንግዲህ ባለፉት ስድስት ዓመታት ልዩ መገለጫ ያለፉት ስድስት ዓመታት ልዩ መገለጫ ባህሪ የሆነው የስቴቱ የሀገረ መንግስቱ ማዕከላዊ ሀገረ መንግስት ሰላምና ጸጥታን የማስከበር አቅሙ መውረዱ ነው። አንዱ መገለጫ ይሄ ነው እና የምንድን ነው ኃይልን በብቸኝነት የመጠቀም ኮንሰንሹዋል መብቱን ሌጂቲሜሲውን አጥቷል። በዜጎች የሚሰጠውን ኃይልን በብቸኝነት የመጠቀም መብቱን አጥቷል የማዕከላዊ መንግስትና በትግራይ እንደምታውቀው በጣም ከፍተኛ ጦርነት ነበር የነበረው። የትግራይ ጦርነትን በአንድ አረፍተ ነገር ለመግለጽ በ21ኛው ክፍለ ዘመን በተነሱ ጦርነቶች በሙሉ ካለቁ ሲቪሊያን እና ኮምባታንት ቁጥር በላይ በትግራይ ጦርነት አልቋል። ይሄ እንግዲህ የዩክሬንን የእስራኤልን አሁን ጋዛ ላይ ያለውን ጦርነት ጨምሮ ማለት ነው። አሁን ሱዳን ላይ ያለውን፣ ኮንጎ ላይ ያሉትን ጦርነቶች በሙሉ ጨምሮ እነዚህ ላይ ከሞቱት ሰዎች ሲቪሊያን ንጹህ ዜጎች እና ኮምባታንት ተዋጊዎች የሚበልጥ ቁጥር በትግራይ ጦርነት ሞተዋል። ይሄ በጣም ትልቅ ነገር ነው። በኢትዮጵያም ታሪክ ትልቁ ነው እንግዲህ በጦርነት
መጀመሪያም ሪካርዱ የኛ ነበር የባድመ ጦርነት ነበር። ከዛ በኋላ ያንን ሪካርድ ያሻሻልንበት ነው የትግራይ ጦርነት በዛ የሚገለጽ ነው። ኦሮሚያ ላይ የነበረው ነገር ከትግራይም ጦርነት በፊት የነበረ ነው። በተለይ ወለጋ፣ ጉጂ አካባቢዎች፣ ምዕራብና ደቡብ ኦሮሚያ፣ አሁን ደግሞ ከቅርብ ጊዜ ወደዚህ ደግሞ መሀል ኦሮሚያ ሸዋ አካባቢ ራሱ ያለበት ሁኔታ ኦልሞስት ከመንግስት ቁጥጥር ውጪ ነው በሚባል ደረጃ ዜጎች የሚሞቱበት የሚገደሉበት በመንግስትም በታጣቂዎችም ሁኔታ ውስጥ ነው ያለው። የአማራ ክልል ከፕሪቶሪያ አግሪመንት በኋላ በምታየው መልኩ ነው እንግዲህ ያለው። እስካሁን መንግስት ከቅርብ ጊዜ ድረስ 70% ብቻ ወረዳ ነበር ተቆጣጠር ያለው ሲል የነበረው አሁን 90% ተቆጣጠር ያለው እያለ ነው። ግን የባለስልጣኖች ሳይቀር በየጊዜው እየተገደሉ የባለስልጣኖች ቤት ላይ ሁሉ ሳይቀር ጥቃት እየተፈጸመ እንዲሁም ደግሞ በመንግስት በኩልም የድሮን ጥቃት እየተፈጸመ ንጹሃን እየሞቱ ያለበት ሁኔታ ነው ያለው። ከዛ ደግሞ ብዙ ጊዜ ከቨሬጅ የማያገኙት እነዚህ ከኦሮሚያ ከአማራና ከትግራይ ክልል ውጭ ያለው ራሱ የዛሬ አሁን 15 ቀን አካባቢ ለምሳሌ አፋር ላይ ድንበር ተሻግረው መጡ በተባሉ ታጣቂዎች በተፈጸመ ጥቃት በጣም በርካታ ሰዎች ሞተዋል። ጋምቤላ በጣም በተደጋጋሚ ነው እንግዲህ እንትን ያለው በተለይ አንዳንድ ወረዳዎች እንደ ኢታንግ አይነት ወረዳዎች ኦልሞስት በየወሩ ሊባል በሚችል ደረጃ ሰዎች ይሞታሉ። ደቡብ ክልል በቀድሞ ደቡብ ክልል ተብሎ የሚጠራው አሁን ፕሮግራማችን መግቢያ ላይ ያልከውን ጨምሮ የተለያዩ እንትኖች በየጊዜው ነው የሚደርሱት እና ከጸጥታ አንጻር ስታየው ይህንን ይመስላል ያለበት ሁኔታ። ከኢኮኖሚ አንጻር ትናንትና ሳያው ራሱ የነበረ ዜና አለ። ጅቡቲ በኢትዮጵያ ብር መገበያየትን ለጊዜው አግዳለች የሚል ማለት ነው። ምክንያቱም በጣም ዲፍሌት ሊያደርግ ስለሚችል ገንዘቡ ዲቫሊው ሊደረግ ስለሚችል ምናምን በሚል አግዳለች። አሁን ከትናንትና ጀምሮ በኢትዮጵያ ብር መገበያየትን እዛ ማለት ነው። እና የኢኮኖሚው ነገር ያው እንደምታውቀው ነው፣ ሁሉም ሰው እንደሚያውቀው ነው። በጣም አሳሳቢው እንደውም እሱ ይመስለኛል። ምክንያቱም የኢኮኖሚ ጉዳይ ኮላፕስ ሲያደርግ ድንገት ነው የሚሰበረው። እንደዚህ በየቀኑ ዲቴሪዮት እያደረገ እንደ ጸጥታ ሁኔታው ተስፋ እየሰጠ እንደገና ተስፋ እያጣህበት የምትመጣ ነገር ሳይሆን ከተሰበረ በጣም አስቸጋሪ ነው። ብዙ ሀገሮች ሙሉ ለሙሉ ፈረሱ ሲባል መጀመሪያ የሚፈርሰው ኢኮኖሚያቸው ነው። እና እየሄደበት ያለው መንገድ ያው የምታውቀው ነው፣ በጣም አስጊ የሚባል ሁኔታ ላይ ነው ያለው። የመንግስት የትኩረት አቅጣጫ ደግሞ በጣም በሚያሳዝን ሁኔታ የዋይት ኤሌፋንት የሚባሉት አይነት ፕሮጀክቶች ናቸው። የከተማ ማስዋብ ላይ ነው ያለው። ማስዋብ የሚለውም ራሱ በብልጭልጭ ነገሮች ማስዋብ ማለት ነው። እና ያም በጣም አስቸጋሪ ነው ብዬ አስባለሁ። ሁኔታውን የበለጠ አወሳስቦታል ብዬ አስባለሁ። ከዛ በተረፈ እንግዲህ ዲፕሎማሲያዊ ግንኙነታችንንም ማንሳት ይቻላል። ከጎረቤት ሀገሮች ጋር ያለንበት ሁኔታ ያው የሚታወቅ ነው። ከኤርትራ ጋር፣ ከሶማሌ ጋር፣ ከሱዳን ጋር፣ ከሁሉም ጋር ኢንክሉዲንግ ጅቡቲ አሁን እንደ ጠላት በምንተያይበት ሁኔታ ላይ ነው ያለ ነው። ከሱዳን ጋር በተያያዘ የሄሜቲን ወታደሮች የኢትዮጵያ መንግስት እየደገፈ ነው የሚል ወቀሳ በሱዳን መንግስት ወታደራዊ መንግስት ጭምር ክስ ቀርቦበታል። የሶማሌን እንደምታውቀው ነው ኦልሬዲ በጣም የተባባሰ ነገር ነው ያለው። ስለዚህ በዲፕሎማሲም ያለንበት ሁኔታ የሚታወቅ ነው እና በአጭሩ ሀገሪቷ ያለችበት ሁኔታ ይህንን ይመስላል። አምስት ደቂቃ የሞላ ይመስለኛል። አምስት ደቂቃ አልሞላም፣ ግን አንድ ጥያቄ እንደ ጥያቄ ብቻ ላቀርብልህ። በአጭር ደቂቃ አይደለም በሰከንዶች የምትመልሰው ነው ብዬ ነው የማስበው። እንደ አገዛዙ አሁን ቅድም አንተ የጠቀስከው ኃይልን በብቸኝነት የመጠቀም ህገ መንግስታዊ መብቱን አጥቷል ያልከው እንደ መንግስት ምናልባት እንዴት ይታያል የሚለውን ማንሳት እፈልጋለሁ። ምክንያቱም በአሁኑ ሰዓት አገዛዙ ለኢትዮጵያ ብቻ ሳይሆን ለአፍሪካ የሚበቃ ኤሊት ፎርስ ገንብቻለሁ ብሏል። ባለፈው ጠቅላይ ሚኒስትር አብይ አህመድ ሲገልጹ እንደነበረው እንግዲህ ኤሊት ፎርስ የሚባለው ምን አይነት ሴኩሪቲ ፎርስ ነው የሚለውን ሲመጣ የምናየው ይሆናል። ግን እንደዚህ አይነት ኃይል ከሀገር አልፎ ከአካባቢ አልፎ ከቀጠና አልፎ ለአፍሪካ እየተገነባ ባለበት ሰዓት እንደ መንግስት እንደ አገዛዝ ሞኖፖሊ ኦፍ ፓወር የሚለውን ወይም ቫዮለንስ የሚለውን አጥቷል ማለት ይቻላል? አዎ በደንብ ይቻላል። አንደኛ ምን ያህል የሞኖፖሊ ኃይልን በብቸኝነት የመጠቀም መብት የሚመነጨው ከሌጂቲሜሲ ነው፣ ባይ ከቅቡልነት ነው የሚመነጨው። ዌቨር ይህንን እንትን ያመጣው ራሱ ይህንን አረፍተ ነገር ራሱ ያመጣው ሰው ከኮንሰንት እንደሚመጣ ነው ማክስ ዌቨር ማለት ነው። ይሄ ኃይልን በብቸኝነት የመጠቀም መብት የሚባለው ነገር የሚመነጨው ከኮንሰንት ነው፣ ህዝብ በፈቃደኝነት። ምክንያቱም ኃይል በእያንዳንዱ ግለሰብ እጅ ነው ያለው።
ህግ ማስከበር የሚባለው ነገር ወይም ራስን መከላከል የራስን መብት ማስከበር ወዘተረፈ የሚባለው ነገር በእያንዳንዱ ሰው እጅ ነው ያለው እና በእኛ በእያንዳንዳችን እጅ ያለውን አዋተን መንግስት ለሚባለው አካል እንሰጠዋለን። እርስ በርስ ህግ ለማስከበር ስንሄድ አንዳችን አንዳችንን ከጉዳት ከምናደርስ ጉልበት የበላይ ከሚሆን ያለንን ጉልበት በሙሉ ኮንሰንቹዋሊ መንግስት ለሚባለው ስቴት ለሚባለው አካል እንሰጠዋለን። ከዛ በኋላ ያ ስቴት የሚባለው እኛን ወክሎ ህግ ያስከብራል ነው በኮንሰንቹዋል ነው። ኢትዮጵያ ውስጥ አሁን ያለው ችግር ምንድነው? ያለው ስቴት ሀገረ መንግስቱን እየመራ ያለው አካል ኮንሰንት የለውም፣ ሌጂቲሜሲ የለውም። የፈለገ ያህል ወታደር ብታስመርቅ በኢትዮጵያ አቅም እንደውም ማክሲመም ሄድክ ቢባል 1 ሚሊዮን ወታደር ነው፣ 120 ምናምን ሚሊዮን ህዝብ ነው ያለው። ስለዚህ አንድ ወታደር ለስንት ሰው እንዲጠብቅ ነው ማለት ነው። እና በወታደር ብዛት ህዝብ መቆጣጠር አንደኛ አይቻልም፣ ሌጂቲሜሲ መጀመሪያ ከህዝብ ማግኘት አለበት። ሁለተኛ ነገር በጣም በተደጋጋሚ ነው ሲያስመርቅ ባለፉት 6 ዓመታት እና አዲስ ነገር አይደለም። በሚገርም ሁኔታ እስካሁን ደስኮ በትግራይ ወታደር ለሞቱት ወታደሮች የኢትዮጵያ መንግስት እንትን አላደረገም፣ ምንድን ነው ስሙ፣ ለቤተሰቦቻቸው አላረዳም እኮ መርዶ። የተወሰኑ ሙከራዎች ነበሩ እዚህና እዛ አልፎ አልፎ፣ ግን ለቤተሰቦቻቸው ራሱ መርዶ እስካሁን አልተነገረም። ከላይ የሚባለው ልጃችሁ በዚህ ቦታ በዚህ ግንባር ሞቷል ተብሎ አልተነገረም። ይሄ የማይደረግበት ምክንያቱ ሁለት ምክንያት አለው። አንደኛ ይሄን እያደረገ ያልሆነበት መንግስት፣ አንደኛ በጣም ብዙ ሰው ነው የሞተው፣ ብዙ ወታደር ነው ያለቀበት። እንደ አዲስ እኮ ነው ያው የኢትዮጵያ ሀገረ መንግስት ረዥም ዓመት የቆየ ስለሆነ ቢስት ነው ይሉታል ብዙ ሰዎች አይደል? በጣም ነባር የተጠራቀመ አቅም ስለነበረው እንደ አዲስ ወታደር ወደ መፈልፈል ሄደ እንጂ የነበሩት ወታደሮች እኮ አብዛኞቹ በህይወት የሉም አሁን። እና ያንን በጣም ማስ የሆነ እንትን ኬዎስ ይፈጥራል ሚል ፍራቻ አለው ያንን ሁሉ ወደ ማርዳት ብሄድ። ሁለተኛ ማርዳት ብቻ አይደለም ጡረታ ትከፍላለህ። በውጊያ ላይ አንድ ወታደር ሲሞት ለቤተሰቡ እንትን የምትለው ነገር አለ እና ያንን ማድረግ የሚችልበት አቅም የለውም። ለሞቱት ወታደሮቹ ለኢትዮጵያ መንግስት አሁን ላድርግ ቢል አይችልም። ምክንያቱም በዛ ደረጃ ነው በጣም ብዙ ወታደር እየተደረጉ ባሉ ጦርነቶች ያለቀው እና አሁንም የሚገነባው የስፔሻል ፎርስ በለው ምን በለው የተለየ ነገር እስካሁን ከተገነቡት የተለየ ነገር አይደለም። ህዝብን መቆጣጠርም አትችልም። ለዚህ ደግሞ ማሳያው ደርግ ይመስለኛል። በጣም ልዩ ወታደር ነበረው አይደለም? ከአፍሪካ ሁለተኛ የሚባል እንትን ነበር የነበረው እና መጨረሻውን የምናውቀው ነው። ታች ታንክ ዩ ያስቢር፣ ከልብ አመሰግናለሁ። አሹ በቀጥታ በዚሁ ላይ ወደ አንተ ልመልስ። ማይኩ ሚውት ነው መሰለኝ። ይቅርታ ያስፔድ በዝርዝር ሄዶባቸዋል። ያው ጥቂት ነገሮችን እኔ ለማከል ያህል በመላው ሀገሪቱ ያው የነበረው ጦርነት ቀጥሏል። ምንም መንግስት በስፋት ድል እንዳመጣ በየቦታው ሬሳ እየቆጠርኩ ነው። አንዴ ይላል አንዴ ኦኤልኤንም አጥፍቻለሁ ይላል፣ አንዴ ፋኖንም እንደዚህ ደምስሻለሁ ይላል። ግን ቁርሾና ቅሬታ ህዝብ ወደ ህዝብ እየወረደና እየሰፋ ስለመጣ እነዚህ ነገሮች ግን የባሰ እየፋፉ እየጠነከሩ መንግስት ሊያጠፋቸው ከሚችለው ከአቅሙ በላይ እየሆኑ እየመጡ እንደሆነ ነው የምናየው በተጨባጭ ማለት ነው። እና ያው በፕሮፓጋንዳው ግን መንግስት ሁሌም እንደሚያደርገው እጅግ በጣም መልካም ነገር ያው ማውራት የብልጽግና መንግስት ድልን ብቻ አውሩ ኔጌቲቭ ኤነርጂ የሚለው ነገር እንዳለ ታውቃላችሁ። እና በጦርነት ከመቼውም ጊዜ በላይ እየተስፋፋ ነው ያለው፣ የቆመ ነገር የለም። ኦኤልኤም ሰራዊት አስመርቅ ያለው ልዩ ኮማንዶ አስመርቅ ያለው የሚል ዜና በቅርቡ አሰምቷል። በተቃራኒው መንግስት ደግሞ አጥፍቻ ያለው ወደ ጥቃቅን እና አነስተኛ ቡድን ተቀይረዋል ምናምን ነው የሚለው። ከኢኮኖሚ አንጻር በርካታ ያው የዶላር እጥረቱም ቀጥሏል፣ ብድርም ተከልክሏል። መንግስት በተለያየ ቦታ አሁንም አፕሮች ማድረግም ቀጥሏል። የመንግስት ከፍተኛ ባለስልጣናት በኦፊሻሊ ቢሮ መስተናገድ ፊት ተነስቷቸው በየኮሪደሩ እየጠበቁ ሁሉ ባለስልጣናትን አፕሮች ማድረግ እንደቀጠሉ እንደሆነ እየሰማን ነው። በአንጻሩ ደግሞ ብልጽግና መንግስት
ትሪሊየን ኢኮኖሚ ገንብቻለሁ፣ ትሪሊየን በጀት መድቤያለሁ የሚል ባለፈው አሳውጃል። ያ በጀትም ደግሞ አብዛኛው ምናልባትም ከ30% በላይ ከውጭ ብድር እንደሚሸፈን ነው እየተገለጸ ያለው። የውጭ ብድር ደግሞ በሀገር ውስጥ መንግስት እያደረገ ያለውን ሁኔታ እንዲያስተካክል ቅድመ ሁኔታ ተቀምጦበታል። በዛ ምክንያት አበዳሪዎች ወርልድ ባንክ እና አይኤምኤፍ ብዙ ሊያበድሩ የቻሉ አይመስልም። ነገር ግን በዛ መልኩ ብልጽግና እመርታ ውስጥ ነኝ አይነት ነገር መልእክት ለማስተላለፍ እየሞከረ ነው። አሁንም ደሞዝ ዜጎች እየሰሩበት የመንግስት ሰራተኞች ደሞዝ እየተከፈላቸው አይደለም። ከተለያየ ቦታ አሁንም ኮምፕሌን አለ። ከዚህ በፊት ወላይታ ውስጥ፣ ሀዲያ ውስጥ፣ እንደገና አሁንም ጎፋ ውስጥ እንደዚሁ ሰራተኞች 7 ወር 8 ወር ደሞዝ አልተከፈለንም ብለው እጅግ በጣም ሰቆቃ ህይወት እየገፉ እንደሆነ እየነገሩን ነው ያሉት። ሶ አገሪቱ ደግሞ ያው አስቸኳይ ጊዜ አዋጅ በአማራ ክልል ተብሎ እንደ አስፈላጊነቱ ሁሉም ቦታ ተብሏል። ያ አስቸኳይ አዋጅ ለ4 ወር በድጋሚ ተራዝሞ ነበር። አሁን ደግሞ አልተራዘመም በህግ። ነገር ግን ምንም የተለወጠ ነገር የለም፣ ጦርነቱ ቀጥሏል። ስለዚህ ከህግ ውጪ እንደሆነ በተለይ ከአስቸኳይ ጊዜ አዋጁ ካለፈ በኋላ ሚሊተሪው ህዝብ ውስጥ ገብቶ ቀጥታ የሚወስደው እርምጃ በሙሉ ህገወጥ እንደሆነ፣ ምናልባት ተጠያቂነት ወደፊት መምጣቱ አይቀርም። እነዚህ አሁን ከህግ ውጪ በየቦታው ገብቶ ጦርነት የሚያካሂዱ አካላት ሊጠየቁ እንደሚችሉ ቢያውቁ ቢያስቡ መልካም ይመስላል። እና ከህግ ውጪ ሰራዊቱ ያው በአስቸኳይ ጊዜ አዋጅ ማለት ከመደበኛ የህግ አሰራር ውጪ ነው፣ አውት ኦፍ ኮንትሮል ነው። ስለዚህ ያንን ለመቋቋም መንግስት ኤክሰሲቭ ኃይል እንዲጠቀም እና ሌጋል ፕሮሲጀሮችን መደበኛውን እንዳይከተል የሚፈቅድ ነው። አሁን ግን ያ መደበኛ አስቸኳይ ጊዜ አዋጁ አለቀ፣ ኤክስፓየርድ አደረገ ማለት ወደ መደበኛ ተመለስ ማለት ነው። መደበኛ ደግሞ ህግ የሚያስከብረው ፖሊስ ነው፣ ምርመራ ነው የሚያደርገው፣ ፕሮፌሽናል ስራ ነው የሚሰራው እንጂ ሰራዊት ሰው ቤት እየገባ ነፃ እርምጃ እየወሰደ ዜጎችን ያለ ፍትህ የፈለገውን አይነት እርምጃ እየወሰደ የሚቀጥልበት ሁኔታ ነው ያለው። ስለዚህ የኢትዮጵያ ሁኔታ እየተወሳሰበ ቀጥሏል። ቅድም እንደጠቀሳችሁት በዲፕሎማሲ መስኩም በጣም ትልቅ ኪሳራ ውስጥ ነች። ያ ኪሳራ ደግሞ የመነጨው መንግስት በራሱ የቤቱን የራሱን ህዝብ አክብሮ የራሱን ህዝብ አድምጦ ችግሮችን በሰላማዊ መልኩ ቢፈታና ሌጂቲሜሲ የህዝብ ቅቡልነቱ ቢኖር ኖሮ የውጭውም ያከብረው ነበር። አሁን ግን በብዙ መድረኮች እንዳየነው እጅ ዘርግቶ ሰላምታ እስከ መከልከል መድረስ ለአገርም ውርደት ነው። አጠቃላይ ያለው ነገር የዲፕሎማሲው ተባብሶ አሁንም ቀጥሏል። ስለዚህ ያው ሌጂቲሜሲው ደግሞ የሚመነጨው ቅድም እንዳላችሁት ያው ከህዝብ ነው። ከህዝብ ስለሆነ የሚመነጨው ህዝብ ያንን ሌጂቲሜሲ አነሳ ማለት መንግስት ትልቅ ውሳኔዎችን ኢቨን መወሰን አይችልም። ለምሳሌ በምርጫ የተሸነፈ መንግስት ለተመረጠው መንግስት ኃላፊነቱን እስኪያስረክብ ድረስ አዋጆችን አያወጣም። ትልልቅ ስትራቴጂክ ሩቲን የሆኑ ዴይ ቱ ዴይ ስራዎችን ሰላም፣ የህዝቡን ደህንነት መጠበቅ የመሳሰሉትን ሊያደርግ ይችላል። ከዛ ውጭ ግን ትላልቅ ስትራቴጂክ ውሳኔዎችን ሁሉ አያሳልፍም እና የኢትዮጵያ መንግስት አሁን ሞሮፍ ያው ተቋማዊ የሆነ አሰራር ስለሌለ የመንግስትም አሰራር በአንድ ሰው እጅ ስለወደቀ የፓርቲም አሰራር ምንም አይነት የቡድን ውሳኔ የቡድን ተጠያቂነት ስለሌለ ወደ አንድ ሰው እያዘነበለ ስለሆነ ኦልሬዲ ስላዘነበለ አገሪቱ በጣም ከፍተኛ
ቀውስና ችግር ውስጥ ነች እና ተባብሶ ቀጥሏል። ተስፋ የሚሆን ነገር ምንም የሚታይ ነገር የለም። ያው የከፍተኛ ትምህርት ስምንተኛ ክፍል ማትሪክ ይመስለኛል ሚኒስትሪ ይመስለኛል ተሰጥቷል ናሽናሊ። ነገር ግን እጅግ በጣም በሚሊዮን የሚቆጠሩ ተማሪዎች አንድ አመት እንግዲህ በጣም ቀላል አይደለም ለአንድ ትውልድ ማለት ነው። ለአንድ ሰውም እንኳን ቀላል አይደለም። ያ አንድ አመት ማለት በህይወቱ ላይ ሊደርስበት ሰክሰስ ላይ አንድ አመቱን በቃ በመንግስት ምክንያት በጦርነት ምክንያት ተሰናክሎበታል ማለት ነው። ያ ልጅ ትዳር ይዞ ልጅ ከሚወልድበት እድሜ ላይ አንድ አመት ስራ አንድ አመት ሙሉ ኤክስፒሪየንስ ከሚያገኝበት የስራ ልምዱ ላይ አንድ አመት እንዳለ አስቡት። እንትን የሚያደርግ እና የትውልድ ኪሳራ እየመጣ ነው። ታጁ ተነግሮ ያልቅም። እንግዲህ በአጭሩ 5 ደቂቃ አልቃለች። ታንኪ አሹ፣ ከልብ አመሰግናለሁ። በእርግጥ የሀገሪቱ ሁኔታ እናንተም እንዳነሳችሁት ሌሎች ዓለም አቀፍ ተቋማትም ግለሰቦችም ይመለከቱታል። እኛ በሚዲያችን በኩል እንግዲህ ማጣራትም እያደረግን ነበር። በዚህ ዙሪያም በተመሳሳይ መልኩ ተደጋጋሚ ፕሮግራሞችንም እየሰራን ነበር። በአጠቃላይ በኢኮኖሚ ዘርፉ ሀገሪቱ የገባችበትን ቀውስ በጦርነቱ ምክንያት ብቻ የተከሰተውን ኪሳራ ብቻ ብንመለከት እንኳን ወደ 3.6 ትሪሊዮን የሚጠጋ ገንዘብ እንደከሰረ እንደወደመ ነው የአይኤምኤፍ ጥናት የሚያመላክተው። በአጠቃላይ እንደ ሀገር ደግሞ ዓለም ላይ ከፍተኛ የሚባል ስጋት ያለባቸው የሰላም እጦት ያለባቸው ተብለው አስጊ ደረጃ ላይ ከደረሱ ሀገራት 10ኛ ላይ ነው የምትገኘው። በነገራችን ላይ 10ኛ ላይ እጅግ በጣም የከፋ ችግር ያለባቸው የከፋ የሰላም እጦት ያለባቸው ከሚባሉት 10ኛ ደረጃ ላይ ትገኛለች። በውስጥ ተፈናቃይ 6ኛ ደረጃ ይዛለች። ከ6 እስከ 7 ሚሊዮን የሚጠጋ የውስጥ ተፈናቃይ በመያዝ እንደዚህ አይነት ደረጃ ይዛ የምትገኝ ሀገር ነች። አስቸኳይ የምግብ እርዳታም በአጠቃላይ ሰብአዊ ድጋፍ የሚሹ ዜጎች ወደ 24 ሚሊዮን የሚጠጉ ዜጎች ያሉባት ሀገር ሆናለች። ፍራጃይል ከሚባሉ ስቴቶች ወይንም ሀገራት ዓለም ላይ እናንተም ታውቃላችሁ በእርግጥ ወደ 10ኛ ደረጃ ይዛ ያለች ሀገር ነች። ፍራጃይል ከሚባሉት የወደቁ እየፈራረሱ እየተበታተኑ ካሉ ሀገራት ተብሎ ከሚጠቀሱ እና ስጋት ካለባቸው ሀገራት በዓለም ውስጥ 10ኛ ደረጃ ይዛ ያለች ሀገር ነች። በተመሳሳይ መልኩ ልነሱ የሚችሉ በርካታ ነገሮች አሉ። ሀገሪቷን የምትገኝበትን ሁኔታ ለመግለጽ ይህን የእናንተን ሀሳብ ለማጠናከር ያህል ያነሳሁት ጉዳይ ነው። በስፋትም ማንሳት ይቻላል። ተመልካቾቻችንም በተለያዩ ሚዲያ አማራጮች እየገቡ ማየት መመልከት የሚችሏቸው ጉዳዮች ናቸው። መግቢያ ላይ እንደጠቀሳችሁትም የሀገሪቷ ወቅታዊ ሁኔታ በእርግጥ የበዛህ ማብራሪያም ገለጻም የሚፈልግ ጉዳይ አይደለም፣ ለሁላችንም ግልጽ ነው። በጦርነት ብቻ ከ1.2 እስከ 3 ሚሊዮን የሚጠጉ ዜጎች የተገደሉበት ነው። አሁንም ጦርነቱ ቀጥሏል። ነገር ግን እያስፔድም ቅድም እንዳለው የ4 ኪሎ መንግስት አዲስ አበባ ላይ አምፖል ብቻ በማብራት ሀገሪቷ ተለውጣለች፣ በልጽጋለች፣ አድጋለች የሚል ድስኩር እየነዛ ያለበት ወቅት ላይ ነው ያለ ነው። ይሁንና ችግሩ የማን ነው? ሀገሪቷ እንግዲህ የምትገኝበት ሁኔታ ይኸው ከሆነ የችግሩ ባለቤት ማን ነው? የችግሩ ምንጭ ማን ነው? አሁን ለገባንበት ችግር አስተዋጽኦ ያበረከተው ሚና የተጫወተው ማን ነው የሚለውንም በስፋት መመልከት ያለብን ጉዳይ ነው ብዬ ነው የማስበው። እና እስኪ በሁሉም ወገን ብንመለከተው የመንግስቱን ብቻ ሳይሆን የተቃዋሚ ጎራ ብቻ ሳይሆን በአጠቃላይ አሁን ሀገሪቷ ለገባችበት ችግር ባለቤት ናቸው፣ ምንጭ ናቸው፣ መንስኤ ናቸው የሚባሉ አካላት ካሉ እነዚያን ብናነሳቸው ብዬ አስባለሁ። ያስፔድ፣ በአንተ በኩል እነማን ናቸው ሀገሪቷ ለገባችበት ችግር ባለቤት መሆን የሚችሉት ኃላፊነት መውሰድ የሚገባቸው እነማን ናቸው ብለህ ታስባለህ? የሆነ አካል ከሆነ ጥያቄ እንድጠቁም የፈለግከው ሁላችንም ነን፣ በህይወት ያለነው በህይወት የሌሉትንም ጨምሮ ማለት ነው። በዛች ሀገር ውስጥ እየኖርን ያለን የኖርን በሙሉ ያው ሁላችንም የየራሳችን ድርሻ ይኖረናል። ግን ችግሮቹን ራሱ ከፋፍሎ ማየት የሚያስፈልግ ይመስለኛል። ማለት ነባር ችግሮች አሉ፣ ለሌሎች ችግሮች አሁን ለደረስንባቸው አሁን ለገጠሙን ችግሮች መዋጮ ያደረጉ ወይም መሰረት መደላድል የፈጠሩ ነባር ችግሮች አሉ። ከብልጽግና ጋር ተያይዞ የመጡ አዳዲስ ችግሮች አሉ። ከአንድ ግለሰብ ጋር ተያይዞ የመጡ ችግሮችም ይኖራሉ። ለምሳሌ ከጠቅላይ ሚኒስትሩ ጋር ፐርሰናሊ ተያይዞ የመጡ ችግሮች ሊኖሩ ይችላሉ እና ችግሮቹን ራሱ ከፋፍሎ ማየት ያስፈልጋል ብዬ አስባለሁ። ለነባር ችግሮቹ ምንጭ ሊሆኑ የሚችሉት ምንድን ናቸው? አሁን
ከረንትሊ ላሉት ችግሮች ምንጭ ሊሆኑ የሚችሉት ምንድን ናቸው የሚለውን ከፋፍሎ ማየቱ አስፈላጊ ነው ብዬ አስባለሁ። ምን አይነት ሁኔታ ላይ ያለ ነው የሚለውን ለመመለስ ምናልባት እኔም አሸናፊም የተቸገረ ነው የሚመስለኝ። እያንዳንዱ ነገር ላይ በዝርዝር ብታነሳ የገባንበት ሁኔታ ለማስረዳት ሰዓትም ጊዜውም የሚበቃ አይመስለኝ። ምክንያቱም እያንዳንዱ ነገር ችግር አለበት። ለምሳሌ ትምህርት ብለህ ብትነሳ ትምህርት እንደዚህ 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 አይነት ሁኔታ ላይ ነው ያለው ኢትዮጵያ ውስጥ ብለህ ማአት ችግር መዘርዘር ትችላለህ። ስራ አጥነት ብለህ ብትነሳ ስራ አጥነት እንዲህ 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 አይነት ሁኔታ ላይ ነው ያለው፣ ወጣቱ ይሄን ያህል ፐርሰንት ስራ አጥ ነው፣ እንደዚህ ነው እንደዛ ነው ብለህ ብዙ ነገር መዘርዘር ትችላለህ። የፍርድ ቤት የፍትህ የህግ ምናምን ጉዳይ ብለህ ብታነሳ በዚህ በዚህ መልኩ ህግ እየተጣሰ ነው፣ በዚህ በዚህ መልኩ ስርዓት አልበኝነት አለ ብለህ በጣም ብዙ ነገር ማንሳት ትችላለህ። እና የሚዘረዘሩት ነገሮች በጣም ብዙ ናቸው፣ በእያንዳንዱ አንጓ ውስጥ ያሉት ማለት ነው። ለዛ ይመስለኛል ለመመለስ የተቸገር ነው። ግን በአጠቃላይ መስማማት የምንችልበት ነገር በጣም ከፍተኛ ችግር ውስጥ ነው የምንገኘው። እንደ ሀገር በጣም ከፍተኛ ችግር ውስጥ አለን። ችግሮቹ ግን በሁለት የሚከፈሉ ናቸው ብዬ አስባለሁ። አንደኛው ፖለቲካዊ መፍትሄ የሚፈልጉ ችግሮች፣ ነባር ችግሮች አገሪቷ ፌስ ስታደርጋቸው የነበሩ ስትጋፈጣቸው የነበሩ ከአብይ መምጣትን በፊት ከብልጽግና መምጣትን በፊት የነበሩ ምናልባት ዘመናት ያስቆጠሩ ችግሮች ከሀገሪቱ ምስረታ ጀምሮ ሀገሪቷ ከተመሰረተችበት ጊዜ ጀምሮ የመጡ ችግሮች አሉ። ከዛ ደግሞ ብልጽግና በመምጣቱ ወይም በብልጽግና በመምጣቱ ነሰሪ በመምጣቱ ሲሆን ብልጽግና በሚሰራቸው ስራዎች በሚያደርጋቸው ነገሮች ደግሞ የተባባሱ ችግሮች አሉ። መባባስ ብቻ ሲሆን ብልጽግና እንደ አዲስ እየፈጠራቸው ያሉ ችግሮችም አሉ ብዬ አስባለሁ። እነሱን በጣም የቅርብ ጊዜ ችግሮች ስለሆኑ በቀላሉ ባክትራክ አድርገን መልስ ለመስጠት እንችላለን። ለምሳሌ ከህግና ከስርዓት ጋር ተያይዞ ያለው ነገር ኢትዮጵያ ይነስም ይብዛም ያው ቢያንስ በተናጠለ ቢሆን ረዥም ጊዜ የአስተዳደር የስቴትነት ታሪክ ያላቸው ህዝቦች አሉ። ኢትዮጵያ ውስጥ ሰሜኑን ለብቻው ብትወስድ አቢሲኒያ ረዥም ጊዜ ስቴት ሆኖ ቆይቷል። በዛ ስቴት ሆነ ስትቆይ ሃይራርኪ ደቨሎፕ ታደርጋለህ፣ ተዋረዳዊ የሆነ የኑሮ ዘዬ ደቨሎፕ ታደርጋለህ እና በህግ አምላክ የሚባል ነገር አለ። ለምንድነው ኦቶሪቲ ላይ ላለ አካል መታዘዝ የሚባሉ ነገሮች አሉ ምናምን ማለት ከህግ ጋር ከስርዓት ጋር ተያይዞ የሚመጡ ነገሮች አሉ ደቨሎፕ የምታደርጋቸው ማለት ነው። የተለያዩ ህዝቦችንም በተናጠል ተመሳሳይ አይነት የስቴትሁድነት የሚቀርብ ታሪክ አላቸው እና በዛ ምክንያት ደቨሎፕ ያደረግነው ትራዲሽን አለ ከሌሎች የአፍሪካ ሀገሮች አፓረንትሊ የሚለየን ማለት ነው። የአፍሪካ ቀንድ አካባቢ የሚኖሩ ህዝቦች ሶማሌም፣ ኢትዮጵያም፣ ሱዳንም ምናምን ጨምሮ ይሄ ነው የሚለየን ከሌሎቹ የአፍሪካ ሀገራት የሚለየን ጉዳይ የረዥም ጊዜ ለስቴትነት የሚቀርብ ትራዲሽን አለን እና ለዛም ነው ባይዘ ምስራቅ አፍሪካ ላይ አፍሪካ ቀንድ ላይ የምታየውን ችግር ብዙ ጊዜ ሌሎች የአፍሪካ ሀገሮች ላይ አታየውም። ሌሎች የአፍሪካ ሀገሮች ላይ የምታየውን ችግር የአፍሪካ ቀንድ ላይ አታየውም። ሌሎች የአፍሪካ ሀገሮች ላይ ተዋረዳዊ የሆነ ስርዓት ለረዥም ጊዜ በዛ ስርዓት ውስጥ ባለመኖራቸው ምክንያት ከህግ ውጭ የሆነ ቫዮለንስ ብዙ ታያለ። አሁን ኢትዮጵያን ወደ ብልጽግና ወደዛ አይነት መንገድ ወስዷታል። ለምሳሌ አሸናፊ በውይይቱ ላይ የጠቀሰው አስቸኳይ ጊዜ አዋጁ ይራዘም አይራዘም አልነገረንም እስካሁን ድረስ መንግስት፣ የሚገርምህ ማለት ነው። ግን አሁን አስቸኳይ ጊዜ አዋጁ የለም እና በዚህ መሰረት ልታስረኝ አትችልም ማለት አትችልም። ስቲል ትናንት ከትናንት ወዲያ ታፍነው እስካሁን ፍርድ ቤት ያልቀረቡ ሰዎች አሉ። የት እንደ ሳምንት ሁለት ሳምንት የሆናቸው አሉ ታፍነው የጠፉ ፍርድ ቤት ያልቀረቡ። አሁን ለእሱ አስቸኳይ ጊዜ አዋጁን ትጠቅሳለህ እንዳይባል አስቸኳይ ጊዜ አዋጁ ስለመራዘሙ የተነገረ ነገር የለም። አልተራዘመም ባይ ዲፎልት ቀርቷል እንዳትል ደግሞ እንደዛ ፈንክሽን እያደረገ ነው። ፍርድ ቤቶች የሚሰሩበት ሁኔታ ስታይ ሰዎች ነፃ ከተባሉ በኋላ ሁለት ዓመት ሶስት ዓመት ያለ ፍርድ ቤት ትእዛዝ መታሰራቸውን ስታይ ያለ ህግ ፕሮሲጀር የሚካሄዱባቸውን መንገዶች ለምሳሌ ያለምንም ጨረታ ያለምንም አይነት የግዢ እንትን ሰነድ ብድግ ብለህ የጫካ ፕሮጀክት የሚያክል በጣም ብዙ ብሮች ብዙ ሚሊዮን ወይም ቢሊዮን ኦልሞስት ድረስ የሚደርስ ብር የሚወጣበት ፕሮጀክት ስትፈራርም ስትሰራ ኢንክሉዲንግ አድዋ ፕሮጀክትን ጨምሮ ማለት ነው። አብዛኞቹ ፕሮጀክቶች የተሰሩት ፕሮጀክቶች በምን አይነት የግዢ ጨረታ ነው ሰነድ ነው የሚለውን ነገር ልደርስበት አትችልም እና ይሄ ወደ ረዥም የስቴት ውድነት ታሪክ ያላቸው ህዝቦች መገለጫ ባህሪ አይደለም፣ ብልጽግና ያመጣው ነገር ነው። ባቦ ሰጥ ሁሉንም ነገር በአንድ ሰው ፊርማ በአንድ ሰው ቃል ደስ እንዳለ የምትሰራው ማለት ነው። እና ይሄ ደግሞ በተለይ ለአብይ ሎያል እንትኖችን ለመግዛት ማለት ሁሉም ሰው በሙስና ሲነካካ፣ ሁሉም ሰው በስርቆት ሲነካካ፣ ሁሉም ሰው ህግ በመጣስ ሲነካካ
ከላይ ሆኖ የፈለገውን ነገር ለማድረግ የሚመች አይነት አትሞስፌር ፈጥሮለታል እና እሱ ነው አስቻይ ለዚህ እንትኖች ለእነዚህ አይነት ነገሮች አስቻይ ሁኔታ የፈጠረው እሱ ነው ብዬ አስባለሁ። አሁን ይሄ የቅርብ ጊዜ ችግሮች ናቸው፣ ከብልጽግና ባህሪ የተነሳ የመጡ ችግሮች ናቸው። እነዚህ የተወሰነ ወደኋላ መለስ ብለህ በተወሰኑ ማስተካከያዎች መፍትሄ ሊሰጣቸው የምትችላቸው ጉዳዮች ናቸው ብዬ አስባለሁ። ነገር ግን ሀገሪቱ እነዚህ ብቻ አይደለም ችግር ያለባቸው። ኢትዮጵያ ውስጥ ለእኔ የመጀመሪያው መፈታት አለበት ብዬ የማስበው ችግር የፖለቲካ ችግራችን ነው። እንደ አንድ ፖለቲካ ኮሚኒቲ ልንኖር የምንችልበትን ሁላችንም ሊያስማማ የሚችል መዋቅር እስካሁን ድረስ አልፈጠር ነው። አብዛኛው የጸብ ምክንያት ኢትዮጵያ ውስጥ ያለው የጸብ ምክንያት አገሪቷ ራሱ እንደ ሀገር ፖለቲካ ሌጂቲሜሲ የላትም። ማለት ለዚህ የቢሎንጊንግነስ ችግር አለ። እኛ የዚህ ስቴት አካል ነን ብለው ህዝቦች እንዲሰማቸው ማድረግ አልቻለችም ሀገሪቷ። የመጀመሪያው ችግር ያ ነው ብዬ ነው የማስበው በኢትዮጵያ ውስጥ ያለው። እና ይሄ ደግሞ ለረዥም ጊዜ የቆየ ችግር ነው። ማለት አሁን ከስድስት ዓመት ወደዚህ የመጣ ሳይሆን 50-60 ዓመት ኢትዮጵያ ውስጥ የተፈጠሩ የፖለቲካ ድርጅቶች በሙሉ በአንድም ሆነ በሌላ መንገድ ሲታገሉበት የቆየ በተለያዩ ጫፍ ሆኖ ማለት ነው ሲከራከሩበት ነፍጥ አንስተውም ሲታገሉበት የቆየ ጉዳይ ነው ብዬ አስባለሁኝ። እና መጀመሪያ ለዛ ጉዳይ መፍትሄ መስጠት መቻል አለብን ብዬ አስባለሁ። ኢትዮጵያ ውስጥ የፖለቲካ ችግር ለፖለቲካ ችግሮቻችን ይሄ ለእንደዚህ አይነት ችግር ማለት ነው ለረዥም ጊዜ ከሀገረ መንግስቱ ጋር ተያይዞ ለመጣው ችግር መፍትሄ መስጠት የማንችል ከሆነ ለእነዚህ ችግሮች መፍትሄ ካልሰጠን ለኢኮኖሚ ችግር፣ ለሰላም ወዘተረፈ ለምንላቸው መፍትሄ መስጠት እንችላለን ብዬ አላስብም። እና መጀመሪያ መነሳት ያለብን ከዛ ነው ብዬ አስባለሁ። ኢትዮጵያ ምን አይነት ሀገር ናት? ኢትዮጵያ እንዴት ነው ዲፋይን የምናደርገው? በኢትዮጵያ ውስጥ ያሉትን ህዝቦች እንዴት ነው ዲፋይን የምናደርጋቸው? እነዚህ ህዝቦች ከስቴቱ ጋር ከማዕከላዊ መንግስት ጋር ያላቸው ግንኙነት ምን መምሰል አለበት? ምንድን ነው ሊያስማማን የሚችለው? የኢትዮጵያ ነፍስያ የኢትዮጵያ ሶል ምንድን ነው መምሰል ያለበት? በምን መልኩ ነው መቀረጽ ያለበት በሚለው ጉዳይ ላይ መጀመሪያ መስማማት ላይ ካልደረስን አትሊስት ኖት ነሰሰሪ ሁሉም ሰው በፊርማ መስማማቱን መግለጽ ይጠበቅበታል ብዬ አላስብም። ግን ከሞላ ጎደል ማጆሪቲው 80-90% ቢያንስ የሚያስማማ ነገር ማምጣት ካልቻልን በስተቀር ለሌሎች ችግሮቻችን መፍትሄ መውለድ እንችላለን ብዬ መፍትሄ ማምጣት እንችላለን ብዬ አላስብም። ስለዚህ ለእኔ የመጀመሪያ የችግሩ ስረ መሰረትና ምንጭ የኢትዮጵያ ሀገረ መንግስት ምስረታ በተገቢ ሁኔታ አለመፈጸም ወይም በተገቢ ሁኔታ አንዳች አይነት መጠናቀቅ አለማግኘቱ ፍጻሜ አለማግኘቱ ነው ብዬ አስባለሁ። ስለዚህ የመጀመሪያው የችግሩ ምንጭ እሱ ነው። ከዛ በኋላ ይሄ ችግር ደግሞ መፍትሄ እንዳያገኝ ሁሉም የፖለቲካ ተዋናዮች የራሳቸውን ሚና ተጫውተዋል ብዬ አስባለሁ። አንደኛ በተለምዶ የአንድነት ኃይል የምንለው ኢትዮጵያ የምንለው አገር ወዳድ የዜግነት ፖለቲካ አራማጅ ወዘተረፈ የምንለው አካል በጣም ለረዥም ጊዜ አመለካከቱን እንትን ማድረግ ያልፈለገ ነው። ማለት የሆነ ኮምፕሮማይዝ ለማድረግ የተወሰነ ሰጥቶ ለመቀበል ምቹ ነበር ብዬ አላስብም። ለረዥም ጊዜ ዘግቶ ነው ራሱን የቆየው። ከ5-6 ዓመት በፊት እኮ ምናልባት የብልጽግና ገጸ በረከት አድርገን ልንወስድ የምንችለው በአንድ ጊዜ ሚዲያዎች ቡም አደረጉ። የሆነ የሚዲያ ነፃነት ተብሎ የነበረ በጣም የመጀመሪያ 1-2 ዓመት ላይ ዲስከሽኖች ሁሉ አየር መታቸው፣ ሀሳቦች ሁሉ ንፋስ አገኛቸው እንጂ ከዛ በፊት እኮ አንዳንድ ነገሮች በጣም የሚያስወግዙ ነበሩ ለመናገር ራሱ። ለምሳሌ ኦሮሞ ፈርስት ነኝ ስላሉ አንዳንድ ሰዎች ምን ያህል ተወግዘው እንደነበረ ማለት በጣም በጣም ትንሽ ነገር ነው። በኢትዮጵያ ፖለቲካ ውስጥ የራስህን ኔሽን ስቴት የራስህን አገር ማቋቋም የሚፈልጉ የተለያዩ የፖለቲካ ኃይሎች ባሉበት ሀገር ውስጥ ይሄ በጣም ትንሹ ነገር ነበር እና ይህንን ሁሉ መናገር በጣም አስቸጋሪ ነበረ። ከልሙጡ ወይም ከአረንጓዴ ቢጫ ቀዩ ባንዲራ ውጪ ያለ ባንዲራ ኢንተርቴን ማድረግ ምናምን እነዚህ ነገሮች እንደ ታቡ የሚቆጠሩ በጣም የሚያስወግዙ ነገሮች ነበሩ። ከዛ በኋላም ራሱ እስካሁን ድረስ ያለው ምናልባት የልደቱ አቀራረብ ትንሽ የተለየ ካልሆነ በስተቀር አብዛኞቹ በዚህ በዜግነት ፖለቲካ ውስጥ ነው የምንቀሳቀሰው የሚሉ ሰዎች በፍጹም ኮምፕሮማይዝ ለማድረግ ፍላጎት የሌላቸው እና ሁሉንም ነገር በማውገዝ ይሄ ብሔርተኛ ነው፣ ይሄ ተገንጣይ ነው፣ ይሄ እንደዚህ ነው በሚል አጀክቲቮች ብቻ ነበረ እና ያ የተካረረ እንዲሆነ የኢትዮጵያ ፖለቲካ አድርጎታል። እና ችግር ነው ላልኩት ነገር መፍትሄ እንዳንፈልግ እንቅፋት ሆኖ ቆይቷል ብዬ አስባለሁ። ብልጽግና ደግሞ በዚህ ላይ ትልቅ የሚያባብስ ነገር ነው ያደረገው ብዬ አስባለሁ። ምክንያቱም
ምንም አይነት የፖለቲካ መስመር የሌለው ይሄንን ነው ማድረግ የምፈልገው ይሄን ማድረግ የምፈልገው ነው በእነዚህ ምክንያት ነው ብሎ ማስቀመጥ የማይችል ድርጅት ነው የሆነው። የመጣበት 3 4 አመታት ላይ እንደምታስተውሉ እስከ ትግራይ ጦርነት ማብቂያ ድረስ ከፕሪቶሪያ ድረስ የአንድነት ኃይል አቀንቃኝ ነበር የነበረው የብልጽግና መንግስት የኢትዮጵያን ታሪክ የድሮ ታሪክ ገናና ታሪክ ማስመለስ ወዘተረፈ የሚሉ ሪቶሪኮች ነበር የሚያራምደው። አሁን ደግሞ ግልብጥ ብሎ ፌደራሊስት የሚመስል አይነት ነገር ይናገራል። ይሄን ሁሉ የሚያደርገው ከደጋፊ አንጻር ነው። በተለያየ ጊዜ የተለያዩ ደጋፊዎችን ከማንቀሳቀስ አንጻር ነው እንጂ ምንም አይነት መርህ የለውም። ይሄ የበለጠ ችግሩን አወሳስቦታል። ለነባር ችግራችን መፍትሄ እንዳናገኝ እንቅፋት ፈጥሯል ብዬ አስባለሁ። ታጁር አርዝም ያለ ታንክ ዩ ያስከልብ አመሰግናለሁ። ችግሮቹ እንግዲህ መታየት የሚገባቸው ሁሉም በየራሱ በገባው ልክ ሊሆን ይችላል። ልደቱ ግን ወደ ወረቀት ቀይረው ወደ ሰነድ ቀይረው መጣጥፍ አድርገው ያመጡት 3 ችግሮች አሉ። እነዚህም የመጀመሪያው የአመራር ድክመት ይላል፣ ሁለተኛው ጽንፈኝነት እና ጦረኝነት፣ 3ኛው እና የመጨረሻው ደግሞ ብሔረተኝነት ይላል። ስለዚህ እነዚህ 3ቱ በራሳቸው በምን መልኩ ይታያሉ? ለሀገሪቱ አሁን ለገባችበት ችግሮች ሁነኛ ማለት መንስኤ ናቸው፣ ምክንያት ናቸው ተብሎ ሊጠቀሱ ይችላሉ። እነዚህንም ብታነሳቸው ብዬ አስባለሁ። በጣም ብዙ ሰዓት ነው የወሰድኩት። ወደ አሸናፊ መለስ ይሻላል ተመልካችም። እሺ እሺ፣ ወደ አንተ እመልሳለሁ። በዚህ ጉዳይ ተመልሰን እንግዲህ ሀሳብ እንሰነዝራለን። አሹ ወደ አንተ ልመለስና ማን ናቸው የችግሩ ባለቤት? እንግዲህ በግለሰብ ደረጃም አይደለም በተቋም ደረጃም ብቻ አይደለም፣ እንደ ሀገር ነው ነገሩ ማየት የፈለግነው እና የችግሩ ምንጭ ማን ነው? ምንድን ነው? መልካም። ያው እንግዲህ የመጀመሪያ ተናጋሪ ብዙ ጊዜ አድቫንቴጅ ይወስዳል፣ ሀሳቦችን ይቀማሃል እና ብዙ ነገሮች ተጠቅሷል። ግን ጥቂት ለማለት ያህል አሁንም ያው ነባር ችግሮች እውነት ነው ኢትዮጵያ ውስጥ ነበሩ። ችግሮች ባይኖሩ ኖሮ ሀገሪቱ ድሃ ሆና እንደዚህ የዓለም ውራ ሆኖ አትቀጥልም ነበር እና ሁሌም በጦርነትና በችግር ውስጥ ያለፈች ሀገር እንደሆን እንደነበረች ታሪክም ያስታውሰናል። እኛም ደግሞ ህያዋን ምስክሮች ነን። በተጨባጭ በደርግ ጊዜ ጦርነት ነበረ። እሱ የቅርብ ጊዜ ታሪክ ነው። ከዛም በኋላ ከደርግ በኋላ ለተወሰኑ ዓመታት ኢትዮጵያ አትሊስት ከጦርነት እፎይታ አግኝታ ነበር። ማለት በሰላማዊ የትግል መንፈስ ውስጥም ችግር አልነበረም ማለት ለማለት ሳይሆን አነሰን በዛ አካባቢውን ያረጋጋች ለራሷም የተረጋጋች በቀጣይነት በትልቁ ተስፋ የሰነቀች ሀገር ነበረች። ኢኮኖሚን ለተከታታይ ደብል ዲጂት ያሳደገች በጣም ተጽዕኖ ፈጣሪ በጣም ተደማጭነቷ ከፍ ያለ ተቀባይነቷ ከፍ ያለ ኢትዮጵያ አለች ማለት አፍሪካ አለ ኢትዮጵያ አለች ማለት ኢጋድ አለ ነበረ የሚባለው ከፍተኛ ትራክ ውስጥ ነበረች ለማለት ነው። ጥሩ ትራክ ውስጥ ነበረች። ያም ሆኖ የኢትዮጵያ ሁሉ ነገር በቃ አብቅቶላታል ማለት የተዋጣላት ነው ለማለት ሳይሆን አትሊስት ጥሩ ትራክ ውስጥ ነበረች፣ ጥሩ የእድገት መስመር ውስጥ፣ ጥሩ የተስፋ ለዜጎች ተስፋ የሚሆን ዛሬ የሚማረው ሰው ነገ እንደዚህ አይነት ኢንዱስትሪ ውስጥ ገብቼ ህይወቴን እማራለሁ የሚል ልማት ሲያይ አዳዲስ ኢንዱስትሪዎችን ሲያይ ተስፋ ያደርጋል ሰው። ተስፋ ደግሞ ለሰው በህይወት ለመኖር ቬሪ ኢምፖርታንት። ሰው ተስፋ ከቆረጠ ለህይወቱም ግድ የለሽ ነው የሚሆነው፣ ምንም ነገር ከማድረግ ወደኋላ አይልም። አንድ ወዳጄ ጀግና ማለት ተስፋ የቆረጠ ሰው ነው ይል ነበር እና ምንም ነገር ከማድረግ ወደኋላ የማይለው በቃ ተስፋ ከቆረጠ ለመታሰርም ለመሞትም ምንም ለመሆን ሰው ዝግጁ ነው የሚሆኑ ራሱን ያዘጋጃል። እና ተስፋ የሌለው ትውልድ ወደ መፈጠር የመጣው ከዚህ ከብልጽግና የተባለ ስብስብ ከመጣ ወዲህ ነው። ብልጽግና የተባለው ስብስብ ሰፊ ድጋፍ ነበረው፣ የህዝብ ድጋፍ ሁላችን ደግፈነው ነበረ መጀመሪያ ላይ። በኋላ ላይ ግን የራሱን ህዝብ
አንዳንድ ሰው ጦርነት ትግራይ ላይ የተጀመረ ይመስለዋል። ጦርነት መጀመሪያ እኮ ኢትዮጵያ ውስጥ ቦምብ የተጣለው ወለጋ ውስጥ የመጀመሪያው በአውሮፕላን የተደበደበው። ስለዚህ የራሱን ህዝብ መጨፍጨፍ ጀመረ። ዘን ጦረኛ ባህሪው አቶ ለቱ እንዳለው ችግሮቹን ሁሉ በኃይል በጉልበት እፈታለሁ። በጉልበት ችግሮችን ማዳፈን ይቻላል። ሰዎችን መግደልና ማስፈራራት ምናምን ይቻላል። የሰውን ልብ ግን ዊሊንግነስ ማግኘት አይቻልም፣ ማሸነፍ አይቻልም። ስለዚህ ቅሬታዎች አይፈቱም በጉልበት። በጉልበት ማዳፈን ነው የምትችለው እንጂ የሚያስማማ ሀሳብ አታመጣም። አሸናፊ ነው የምትሆነው። ያኛው ከነ ጥያቄው ከነ ቁስሉ ከነ እንትኑ ስላሸነፍከው ወይም ስለደበደብከው ወይም ደግሞ በቀጣይነት ስለምትደበድበው ዝም ሊል ይችላል። ነገር ግን ያ በተለይ የህዝብና የመንግስትን ሪሌሽንሽፕ በብዙ ይጎዳልማ፣ ጎድቷልም እስካሁንም ባለው ተጨባጭ ሁኔታ። ያ ነው እንግዲህ ህዝብን መንግስት ለመምራት ስለ ልማት ህዝብን ስለማንቀሳቀስ አማራ ክልል፣ ኦሮሚያ ክልል፣ ትግራይ ክልል ሶስቱ ውስጥ ጦርነት እየተካሄደ ነው። አብይ አህመድ በመላው ኢትዮጵያ ችግኝ እንደዚህ በቢሊዮን የሚቆጠር ምናምን ተከልኩ ይላሉ። የት መሬት ላይ እኮ ጦርነት ነው ያለው። እንትኑ በቃ የሚለውና የሚሆነው ነገር በጣም ግራ እየተጋባ ነው የነበረው። ሶ ተጠያቂነት በዋናነት ይሄ ነገር እየተበላሸ የመጣው ኢኔብለርስ እንዳሉ ሆኖ አሁን ስርዓቱ ከመጀመሪያው ጀምሮ አብይን አሞግሶ አወድሶ አደግድገው ለዚህ ያደረሱ ሰዎች በሙሉ አሁን እስር ቤት ናቸው በሙሉ። እነ የሸዋስን ምናምን ጨምሮ አሁን ተፈቷል መሰለኝ፣ ተመርዞ ተፈቷል እየተባለ ነው። እስር ቤትም ከቶ ሰውን መርዞ በመንግስት ደረጃ እንደዚህ አይነት ተራ ስራዎችን የሚሰራ በጣም ማፊያ ቡድን ነው ያለው። ሶ ተጠያቂነት በመጀመሪያ ደረጃ የኢትዮጵያ ዋነኛ ችግር በልደቱም ሰነድ ላይ እንደተጠቀሰው አብይ አህመድ ነው። አብይ አህመድ በተሳሳተ ካልኩሌሽን መጀመሪያ ጦርነት ጀምሯል፣ አንዴ አጥፍቼ ጸጥ አደርጋለሁ በሚል ሊሆን ይችላል። ነገር ግን ህዝብን በማንበርከክ በኃይል ችግሮችን ለመፍታት ይቻላል የሚል እምነት ስለነበረው ያ ስህተት ስለሆነ የሀገሪቱ ችግር እየተባባሰ ከአንድ ቦታ ወደ ሌላ ቦታ የተሸጋገረ አድማሱም እየሰፋ ግራስሩት ላይ ህዝብም በስፋት ምርጫም ስላልነበረው ገባ። ህዝብም ተመርቆ የስራ እድል ሳይሆን ያለው ወይ ወደ ታጣቂ ኃይሎች ሄዶ ነፃነት ኃይሎችን መቀላቀል ነው ወይም ደግሞ ሚሊተሪ መሆን ነው። ከዛ ውጪ ምንም አይነት የስራ እድል የለም። ሰፋፊ አዲስ አበባ ላይ ቤተመንግስት ምናምን ከሚሰራው ውጪ መንገድ የሚባል የለም። ሰፋፊ ልማቶች የሚባሉ ነገሮች የሉም። በዛ የተነሳ ተስፋ ቢስ የሆነ ትውልድ ተፈጥሮ ሀገሪቱ ከፍተኛ ቀውስ ውስጥ እንድትገባ አድርጓል። ስለዚህ ይሄንን በመጀመሪያ ደረጃ ተጠያቂነትን በሁለት ከፍለን ብናየው ጥሩ ነው። የህሊና ተጠያቂነት አለ፣ የህግ ተጠያቂነት አለ። ሁላችንም የህሊና ተጠያቂዎች በቃ ድርሻ አለን። ወይም ደግሞ በተገቢው ይሄ ነገር ኢትዮጵያ ዲሞክራሲያዊት ብትሆን ዲሞክራሲው ራሱ በትክክል ተግባራዊ ቢሆን ሁሉ ችግር መፍቻው እሱ ነው ብዬ ነው የማምነው። ተጠያቂነቱ በዛ ውስጥ ስለሆነ ያለው ሶ ተጠያቂነቱ የመጀመሪያው የኢትዮጵያ ችግር በሰነዱም እንደተጠቀሰው አብይ አህመድ አሊ ነው የመጀመሪያው። ምንም የማያሻማ ማለት ነው። እሱ ነው ሃይጃክ አድርጎታል። የመንግስትን ስልጣን ወሰደና ሚሊተሪውንም እንትኑንም በቃ አሁን ሪፐብሊካን ጋርድን ከመከላከያ መከላከያን ከደህንነት ምናምን ጋር እርስ በርስ እንዲጠላለፉ አድርጎ የራሱ ስልጣን ላይ ኩዴታ እንዳይፈጽም ነው የእሱ ስጋት። የእሱ ጥበቃ የእሱ ዋነኛው ኮንሰርን ይሄ ነው እንጂ ከዛ ውጭ የሀገር ህዝብ ጉዳይ የዜጎች ሞት አሁን ምንም ነው፣ ኤሌመንታሪ ማለት ነው፣ ምንም ነው ለአብይ አህመድም ሆነ አጠቃላይ እኮ። ድሮ እኮ ሁለት ሰው ሞተ ተብሎ እኮ ሰው እንዴት እንደሚደነግጥ አሁን እኮ ምንም ነው የማይገርመው። አድማሱም ሰፊ ነው። ከአፋር ጀምሮ እስከ ጋምቤላ፣ ከትግራይ ጀምሮ እስከ ወለጋ፣ በተለያየ ቦታም ማለት ነው። ቅድም አንተ እንደጠቀስከው እኔ ዘይሴ ነኝ
እኔ የራሴ የሆነ ቋንቋ፣ ባህል፣ ታሪክ፣ ማንነት አለኝ ማለት አይቻልም። ትገደላለ ነው ይገላል። አሁን አስራ ምናምን ሰው ሞተ፣ ሀያ ምናምን ሰው ሞተ፣ አርባ ሰው ሞተ ደቡብ ውስጥ ወይም ደግሞ አርባ ምንጭ ዙሪያ ላይ ተጠያቂነት የለም። ቢኮዝ የላይኛው ሚሊዮን እንዲገደል አድርጓላ። ይሄንን ለምን አስር ሰው ሞተ ብሎ እንዲጠየቅ አያደርግም። ምናልባትም ወንጀሉ ተባባሪ ቅድም እያስፔድ እንዳለው በችግሮች ውስጥ የገባ ሰው ለሱ ሞር ተገዢ ታዛዥ ስለሚሆን ቻሌንጅ አያደርገው፣ ያንን ይበልጥ ሊፈልገው ይችል ይሆናል አብይ አህመድ። ሶ መንግስት በአንድ ሰው ሃይጃክ ተደርጓል። ፓርላሜንታዊ የሆነ ውሳኔ አሰጣጥ የለም። ሚኒስትሮች ምክር ቤት አሻንጉሊት የራሱ እንደፈለገ የሚያደርጋቸው ሰዎችን ነው የሰበሰበው። የቡድን ተጠያቂነት እንዳይኖር በዋናነት ነገሮች የሚያጠነጥኑት አብይ አህመድ ላይ ነው። ሌሎቹ ሰከንዳሪ ናቸው ብዬ አስባለሁ። በሁለተኛነት የህሊና ተጠያቂነት ከሆነ በየደረጃው ያሉ ይለያያል ደረጃቸው። ነገር ግን በተለይ ከአብይ ጎን ሆኖ አብሮ ሲያሸረግሉ የነበሩ ሰዎች ተጠያቂ ናቸው ብዬ አስባለሁ። ደረጃቸው ይለያይ እንጂ ሌሎችም በየደረጃው ያለ እኛም ጋር ድረስ ተጠያቂነት ሊመጣ ይችላል። የህሊና ቢያንስ የህሊና ማለት ነው። በህግ ለእኛ የተደነገገ ይህን አድርግ ይህን አታድርግ የተባለ የተሰጠን ተቆጥሮ የተሰጠን ነገር ባይኖረንም በዚህ ጀኔሬሽን ውስጥ በዚህ ትውልድ ውስጥ እስካለን ድረስ ኃላፊነታችን ሚናችንም በተገቢው ተወጥተናል ወይ የሚለው ነገር ወደ ሁላችንም ሊቀርብ የሚጠጋ የሚገባ ጥያቄ ነው። ሰው ኢትዮጵያ ከየት ወደየት ነው እየሄደች ያለችው የሚለውን ነገር ስናስብ ያደሩ በጣም የተወሳሰቡ ችግሮች ነበሩ። ከችግሮቹ በትልቁ የተፈታው አንዳንዶች የማይዋጥላቸው የህዝቦች የእኩልነት ጥያቄ በትልቅ ፕራክቲካሊ የተወሰኑ ግድፈቶች ቢኖሩም በራስ ማንነት የመኩራትና ታሪክን ባህልን የመጠበቅ የመንከባከብ ጥያቄ በትልቁ የተፈታ ነው በኢህአደግ መንግስት። ከዛ በኋላ የኢኮኖሚም የዲፕሎማሲም ተከታታይ ድሎች በጣም መልካም ሁኔታዎች ነበሩ። አሁን ትናንትና ፓርላማ ላይ ምንድን ነው የተባለው? ዶክተር ደሳለኝ ጫኔ ነው ታጁ፣ እናንተም ፕሮግራም ሰርታችሁበታል እና ምንድን ነው የተባለው? አብን ተወካይ። አዎ የአብን ተወካይ ከ2010 በነበርንበት እንግዲህ በፈረንጅ ነው ነው በኢትዮጵያ 2010 መሰለኝ በፈረንጅ 2018 እና ከዛ በፊት ወደ ነበርንበት ሀገሪቱን መመለስ እንዴት ይቻላል? በቃ አሁን ይሄ ሁሉም ሰው የነበረው ስርዓት ከዚህ በብዙ መልኩ በእርግጥ ከጸጥታ አንጻር ምንም ችግር ኮሽ የሚል ነገር አልነበርም። አይደለም እናውቀው ነው ያው አፈና ፖለቲካል ስፔሱ ብዙ ምቹ አልነበረም እውነት ለማውራት። ከዛ ውጭ ግን ከልማትም አንጻር ከጸጥታም ከህዝብ ደህንነትም አንጻር በጣም ሰፊ እምርታዎች ነበሩ። ፌር የሆነ ዌልዝ ዲስትሪቢሽን ላይ የሚነሱ ጥያቄዎች ሊኖሩ ይችላሉ። አንዳንድ ደግሞ በስልጣን የሚባልጉ ወገኖች ሊኖሩ ይችላሉ። ነገር ግን ስርዓቱ እንደ ስርዓት አጠቃላይ ሲታይ ተጠያቂነቱ በጣም የተሻለ ነበረ። ሰው ሀላል አሁን እኮ አዲስ አበባ ላይ ቢሮ ውስጥ እንካ አምጣት ብሎ ካሽ እኮ ነው የሚቀያየሩት። ምንም ተጠያቂነት የለም። ማንም በግልጽ ነው የሚደራደረው። በፊት እኮ ተሳቆ ነው ተሸማቆ ጉቦ የሚጠይቀው በብዙ እንትን ማለት ነው። ጸረ ሙስና ኮሚሽን በፊት ራሱ ከሳሽ ሆኖ ራሱ የራሱን መዋቅር ዘርግቶ በየቦታው መስሪያ ቤቶች ውስጥ የስነ ምግባር መኮንን ያው እዛ ሀገር አቀፍ የጸረ ሙስና ጥምረት ኮሚቴ አባልም ስለነበርኩ ነው ይህንን ማውራው እና በየመስሪያ ቤቱ የስነ ምግባር መኮንን ተብሎ ተደራጅቶ ሰዎች ሙስናን እንዲጠየፉና ሙሰኞች ደግሞ እንዲሳቀቁ ትልቅ ስራ ሲሰራ ነበር። በኋላ ላይ ራሱ ልክ በሙስና ሲጨማለቅ ሙስና ኮሚሽንን አወጣና የራሱ የጠቅላይ ሚኒስትሩ
እንትን ውስጥ ከተተው ሶዛ ስለ ጠቅላይ ሚኒስትር በነፃነት ምንም ነገር ሊሰራ አይችልም ማለት ነው። ሳምሃው ኢንዲፔንደንት ሆኖ ለፓርላማም ተጠሪ ቢሆን እሱ እንደፈለገ ጣልቃ መግባቱ የሚቀር አይመስለኝም። ነገር ግን ወደ ራሱ ከተተውና ጭራስ ሽባ አደረገው። ቅድም ለተባለው የትኛው ፕሮጀክት ላይ ነው የሚንጠለጠሉት? አገር መምራት ፕሮጀክት እኮ የአንድ ኮንትራክተር ስራ ነው። የአንድ ግለሰብ አንድ ባለሀብት መስራት የሚችለው እሱ ፉል ታይሙን እዛ ያጠፋል፣ የተረፈውን ጦርነት ላይ ያጠፋል። ስለዚህ ትልቁ ተጠያቂነት ያለው አብይ አህመድ አሊ ነው። ከዛ በኋላ ሌሎች በየደረጃው ሊጠየቁ ይችሉ ይሆናል። ታጁ ከዚህ አንጻር ለማለት ፈልገው ይሄ ነው ባጭሩ። አሹ አመሰግናለሁ። እንግዲህ ተመልካቾችም አስተያየት እየሰጡ ናቸው። እኔም ቅድም እንዳልኩት አሁን ሀገሪቷ የምትገኝበት ሁኔታ ሁላችንም የምናውቀው ሆኖ ግን የችግሩን መንስኤ ምክንያቶችን ምንጮችን አጣበን እንዳናየው ሰጋለው። አቶ ልደቱ አያሌው ሶስት ምክንያቶችን አቅርቧል። አንደኛው ቅድም እንዳልኩት የአመራር ድክመት፣ ሁለተኛው ጦረኝነትና ጽንፈኝነት፣ ሶስተኛው ብሔረተኝነት ብለዋል። እነዚህ ምናልባት ኢትዮጵያ ውስጥ አሉ የሉም የሚለውን እናንተም ታነሳላችሁ፣ ህዝቡም የሚያውቀው ነገር ሊኖር ይችላል። ነገር ግን ሀገሪቷ ውስጥ ከነዚህ ውጭ አሁን ለገባንበት ችግር መንስኤ መሆን የሚችሉ ነገሮች የሉም ወይ? ከዚያ ውጭ አይተን የራሳችን የሆነ ብያኔ መስጠት የምንችላቸው ጉዳዮች የሉም? እነዚህንም አካታችሁ አቶ ልደቱም ያነሷቸው ሶስት ጉዳዮችንም ጨምራችሁ ትክክለኛ መንስኤ የሚሆነው አሁን የብልጽግና ብቻ የአገዛዙን የስርዓቱን ወይንም የአንድ ግለሰብ የአብይ አህመድን ብቻ ካየን ምናልባት ለሀገሪቷ አስፈላጊ ነው ወሳኝ ነው የሚባለውን መፍትሄ ለማምጣት አስቸጋሪ አዳጋች ሊሆን ይችላልና ሀገሪቷ ሀገረ መንግስት ግንባታና የመንግስት ግንባታ ከተጀመረበት ጊዜ ጀምሮ ያሉ ችግሮች አሁን ላለንበት የራሳቸውን አስተዋጽኦ አበርክቷል የሚሉ በርካታ ሰዎችም አሉ፣ ቡድኖችም አሉ። እነዚህን ነገሮች እንዴት ታያላችሁ? አቶ ልደቱ አያሌው ያቀረባቸው ሶስት ምክንያቶችንም እንዴት ትገልጿቸዋላችሁ? እነዚህን ማየት ያስፈልጋል ብዬ ነው የማስበው። እያስፔር ወደ አንተ ልመለስ አሁን። ታጁ ቅድም ለመነካካት የሞከርኩት ነገር አለ፣ ከሀገረ መንግስት ምስረታ ጀምሮ የነበረ ችግር አለ የሚለው ማለት ነው። እና ምናልባት አቶ ልደቱ ብሔርተኝነት ምናምን ብለው ያስቀመጡት የተወሰነ ከለጠጥረው ወደዛ ሊሄድ ይችላል ብዬ አስባለሁ። ሌሎች የአመራር ድክመት፣ ጽንፈኝነት ምናምን የሚለው ነገር ላይ መለስበታለሁኝ። ግን ብሔርተኝነት የሚለው ላይ የተወሰነ ነገር ልበል። አንደኛ በዚሁም እግረ መንገዴንም ከአቶ ልደቱ ሀሳብ ጋር ያለኝ ልዩነት በተወሰነ መልኩ ላስቀምጥ ብዬ ነው። ያው ከዚህ በፊትም እንዳልኩት በጣም በቸርነት ነው ጽሁፉን ያተወለቱን ጽሁፍ ማየው። ምክንያቱም በጽሁፍ ደረጃ ሀሳብ መግለጽ በኛ ሀገር የተለመደ አይደለም እና ራሱን በራሱ እንደ አንድ ወደፊት እንደ መራመድ አድርጌ ስለምቆጥረው በጣም የሰላ አይሆንም ትችቴ ማለት ነው። ያንን ከግምት ውስጥ እንድታስገቡልኝ ይፈልጋሉ። ወይም ግን ያለ ልዩነት ምንድን ነው? አንደኛ ሰብ ናሽናል የሚለው እንትን ንዑስ ብሔርተኝነት የሚለው አገላለጽ የንዑስ ብሔርተኝነት ገዢ መዋቅር አስተሳሰብ ሆኗል ነው አቶ ልደቱ ትልቁ ቅሬታቸው። ግን የመጀመሪያው ነገር ንዑስ ብሔርተኝነት የሚለው አገላለጽ በራሱ ኢትዮጵያ ውስጥ ይሰራል ብዬ አላስብም። በተለይ እሳቸው ባስቀመጡት አቶ ልደቱ ባስቀመጡበት ሴቲንግ ውስጥ የሚሰራ ገላጭ ቃል ነው ብዬ አላስብም። እሳቸው ሊሉ የፈለጉት ምንድን ነው? አንድ ሀገራዊ ብሔርተኝነት አለ። ከዛ ሀገራዊ ብሔርተኝነት የተለየ ደግሞ በየእንትኑ ማለት ኦሮሞ ለብቻው እንደ ሰብ ኔሽን እንደ ንዑስ ብሔር ሶማሌ እንደ ንዑስ ብሔር፣ ወላይታ እንደ ንዑስ ብሔር፣ ትግሬ እንደ ንዑስ ብሔር ወዘተረፈ የንዑስ ብሔርተኝነት ከሀገራዊ ብሔርተኝነት ጋር ተቀናቃኝ የሆነ ሰብ ናሽናል አይደንቲቲ አለ። የዛ ብሔርተኝነት አራማጆች አሉ ነው። ግን ይሄ መክፈያ ተገቢ የኢትዮጵያን ነባራዊ ሁኔታ የአጤነ መክፈያ ነው ብዬ አላስብም። በጣም ዝቅ በለስላሳው ከተመለከት ነው ትክክል አይደለም፣ መስፈሪያው ልክ አይደለም። ግን ደግሞ ከፍ አድርገን ደግሞ እንመልከተው ካል ቅድም ያልኩት የዜግነት ፖለቲካ አራማጆች ብዙ ጊዜ የሚወርቁበት ትራፕ ነው ብዬ አስባለሁ። አገራዊ ብሔርተኝነት የሚባል ነገር ኢትዮጵያ ውስጥ የለም። የመጀመሪያው መሰማት ያለብን ነገር እሱ ነው። ያለው በሙሉ የብሔር ብሔርተኝነት ነው ኢትዮጵያ ውስጥ። ማለት ኢትዮጵያ ውስጥ ያሉ የተለያዩ ብሔሮች አሉ፣ የአማራ ብሔር፣ የኦሮሞ ብሔር፣ የትግሬ ብሔር ወዘተረፈ፣ የወላይታ ብሔር ብለን የምንላቸው የተለያዩ ኔሽኖች አሉ ኢትዮጵያ ውስጥ። የእነሱ ያልሆነ የኦሮሞ ያልሆነ ወይም የአማራ ያልሆነ ወይም የትግራይ ያልሆነ ለብቻው ራሱን ችሎ የሚንጠለጠል የአገራዊ ብሔርተኝነት የምንለው የብሔርተኝነት አይነት ኢትዮጵያ ውስጥ የለም። አንዱና መሰረታዊው ችግር ኢትዮጵያ ውስጥ የአገረ መንግስት መሰረታዊ ችግር ይሄ አለመኖሩ ነው። አገራዊ የምንለው ናሽናል የምንለው ብሔርተኝነት አለመኖሩ ነው።
ሲጀምር የብሔር ድርጅቶች የብሔር ምንድነው እንቅስቃሴዎች ራሱ እኮ ትግል የመጀመሪያው ትግላቸውን ሲጀምሩ ይሄ የእኛ ማንነት ስቴቱ ላይ እያየነው አይደለም፣ የቱ ጋር ነው እኛ ያለ ነው የሚል ጥያቄ አንስተው ነው አለ የጀመሩት። ለምሳሌ የኦሮሞ ብሔርተኝነትን የጀመሩት ተማሪዎች የመጀመሪያው ጥያቄያቸው ምንድነው ኢትዮጵያዊ ማን ነው የሚል ነበር። የኢብሳ ጉተማ ግጥም ኢትዮጵያዊ ማን ነው፣ ኢትዮጵያዊ ብላችሁ የምታወሩት ነገር ውስጥ አባገዳን አላየሁትም፣ አደሲንቄን አላየኋትም፣ ኦሮምኛ ቋንቋን እያየሁት አይደለም፣ የኔን ልብስ እያየሁት አይደለም ምናምን የሚል ነው አይደለ ቅሬታው። ለዚህ ኢትዮጵያዊ ማን ነው ስትል አገራዊ ብሔርተኝነት የሚባል ነገር የለም የታለ ካለ ወይስ እኔ የዚህ ሀገር አካል አይደለሁም ማለት ነው የሚል ኩዌስችን በማድረግ የተጀመረው ለሴም የሶማሌ ብሔርተኝነት የሌሎቹም ብሔርተኝነቶች ያንን ኩዌስችን በማድረግ ነው የተጀመሩት። እና አገራዊ ብሔርተኝነት የሚባል ኖሮ ግን የተወሰኑ ህጸጾች ኖረውበት እሱን ማስተካከል ውስጥ መግባት ምናምን አይደለም። ሀገራዊ ብሔርተኝነት የሚባል ነገር የለም። ይሄ በእለት ተዕለት ኑሯችን የምናውቀው ምክንያቱም እዛው ሀገር ውስጥ ነው የምንኖረው፣ የዛው ሀገር ተወላጆች ነን። ስለዚህ እናውቀዋለን ፖለቲካውን። ኦነስትሊ እንገምግም፣ ለራሳችን ምንድነው ተአማኝ ሆነን እንገምግም ካለን ሀገራዊ ብሔርተኝነት የሚባል የለም። አካዳሚክሊም ሀገራዊ ብሔርተኝነት የሚባል የለም። የኢትዮጵያ ብሔርተኝነት የአማራ ብሔርተኝነት ኤክስቴንሽን ነው። የአማራ ብሔርተኝነት መንታ ወንድም ነው። የአማራ ብሔርተኝነት ምንድን ነው የኢምፔሪያል ኤክስፓንሽን ሲያደርግ ወደ ደቡብ ሲስፋፋ፣ ወደ ደቡብ ምዕራብ ወዘተረ፣ ወደ ደቡብ ምስራቅ ሲስፋፋ፣ የተለያዩ ህዝቦችን ኢንኮርፖሬት ሲያደርግ የራሱን ማንነት በሌሎች ላይ ኢምፖዝ ለማድረግ ሞክሯል፣ በፖሊሲ ማለት ነው። አሁን የተወልደቱን ጽሁፍ ላይ የማልስማማው በፖሊሲ ደረጃ እንደዚህ ለማድረግ የሞከረ የለም ምናምን ይላል። ግን በጽሁፍ ደረጃ በፖሊሲ ደረጃ የተጻፉ ማለት የተሰነዱ በሰነድ የምናገኛቸው ብዙ ሙከራዎች አሉ። ለምሳሌ የኃይለ ስላሴ እንትን ህገ መንግስት የመጀመሪያው ህገ መንግስት በተቀረጸበት ጊዜ የላይኛውና የታችኛው ሸንጎ የሚሉት ነበረ። ስለ ህገ መንግስቱ በሸንጎ ሲዘርቅ ማለት ነው የቀረበው ንግግር ላይ ምንድን ነው ያሉት? አጼ ምኒልክ የአባቶቻችንን መሬት አስመልሷል። አሁን በዛ መሬት ላይ የሚኖሩትን ህዝቦች ኢትዮጵያዊ እና ማድረግ ነው የቀረን። ይሄ ህገ መንግስት በዛ መሬት ላይ የሚኖሩት ህዝቦች ኢትዮጵያዊ የሚያደርግ ነው አይደለ ያሉት። ዊች ሚንስ ምንድነው በዛ መሬት ላይ የሚኖሩት ህዝቦች ያው ያላቸው አይደንቲቲ ኢትዮጵያ አይደንቲቲ ስላልሆነ የሆነ አይደንቲቲ ኢምፖዝ አድርገን ኢትዮጵያዊ እናደርጋቸዋለን ነው። ቤዚክሊ አማራናይዜሽን ነበር። አሁን ይህን ነገር ደግሞ እንደዚህ ወጥተን በሚዲያ ላይ ስንናገር በጣም ራሳችን እየገራ ነው ባይዘ የምንናገረው። እኔም ራሴ ለመግራት ሞክራለሁ። ምክንያቱም ሚስቴክሊ ደግሞ የሚወስዱት አሉ። አሁን ያለው የአማራ ብሔር ተወላጅ ለዚህ ጉዳይ የሚጠየቅበት ምንም ምክንያት የለም። በጊዜው ለምሳሌ በነበረው እንትን ምንድን ነው ሽኩቻ፣ ለምሳሌ የኦሮሞ እንትኖች ኖብሎች አሸንፈው ቢሆን ለምሳሌ ከምኒልክ ጋር ለምሳሌ ጦርነት ቢደረግ ያሸነፉት የኦሮሞ ተዋጊዎች ቢሆኑ ኖሮ ምኒልክ ያደረገውን ተመሳሳይ ነገር የኦሮሞ እንትኖች ምንድን ነው ሬዚስታንስ ውስጥ የነበሩ ሰዎች ማድረጋቸው አይቀርም። ለምሳሌ አባጅፋር ቢሆን ኖሮ በምኒልክ ቦታ ስልጣን ላይ የወጣው ምኒልክ ያደረገው ነገር አባጅፋር ማድረጉ አይቀርም ነበረ። ግን ይሄ በታሪካችን ውስጥ ሆኗል፣ ይሄንን ክደን መጀመር የለብንም ነው አርጊመንቱ እንጂ አሁን ያለን ሰው አሁን በህይወት ያለን ህዝብ አካውንተብል እናደርጋለን ማለት አይደለም። ይሄንን ለዛ ጥንቃቄ ማድረግ ይኖርብናል ብዬ አስባለሁ። ግን ይሄ ሆኗል በታሪክ ውስጥ እና አገራዊ ብሔርተኝነት የምንለው የሆነ ብሔር ያልሆነ ማንነት ኢትዮጵያ ውስጥ የለም። ስለዚህ አገራዊ ብሔርተኝነት ሰብናሽናል ንዑስ ብሔርተኝነት ምናም የሚለው መክፈያ ሀሳዊ መክፈያ ነው፣ ትክክለኛ አካሄድ ነው ብዬ አላስብም። የመጀመሪያው ከዛ መጀመር አለብን። ችግሩ ግን ምን ስንለጥጠው ምንድነው ብሔርተኝነት ብለው ያመጡት ነገር የአሁን የንዑስ ብሔር ብሔርተኝነት ገዢ መዋቅር አስተሳሰብ ሆኗል የሚሉት ያው በተለምዶ የብሔር ፌዴራሊዝም የሚባለውን ነው። ክልሎች በቋንቋ ነው የተመሰረቱት፣ በዚህ መልኩ ነው ምንድን ነው አስተዳደር መዋቅሮ የተመሰረተ ወዘተረፈ የሚለውን ነው። ግን እሱ ራሱ ለነበረው ችግር መፍትሄ ለመስጠት ተብሎ የመጣ ነው። አገረ መንግስቱ ሲመሰረት አሁን ያልኩበትን አይነት ችግር ስለነበረ የሁሉንም ማንነቶች ኢንኮርፖሬት አድርጎ ስላልተመሰረተ ወይም ደግሞ አሲሚሌት አድርጎ ስላልጨረሰ ሌሎች ማንነቶችን ማጥፋት ችሎ ቢሆን አጥፍቶ ጨርሶ ስላልሞከረ አይደለም። ማዚ ተወልደቱ እንደሚሉ ስላልሞከረ አይደለም ያላጠፋው፣ አቅም ስላልነበረው ነው ያላጠፋው። ለመሞከሩ በጣም ብዙ ማስረጃዎች አሉ። ለምሳሌ አንድ ምሳሌ ለመጥቀስ እኔ ብዙ ጊዜ የምሰጠው ምሳሌ ነው። በ1956 ምንድን ነው ጉብኝት ባደረጉበት ጊዜ ሶማሌ የኢትዮጵያ ሶማሌ ውስጥ ኃይለስላሴ ከሀገር ሽማግሌዎች ለቀረበላቸው ጥያቄ የሰጡት መልስ ምንድን ነው?
ሆስፒታል ገንቡልን፣ ትምህርት ቤት ገንቡልን፣ እንደዚህ አድርጉልን የሚል ጥያቄ ቀርቦላቸው ነበር። አዲስ ዘመን ጋዜጣ ላይ ማንበብ ይቻላል፣ ባይዞ ይህን ማግኘት ይቻላል። በጊዜው የታተመው ማን ወመዘክር ሄዶ ሪፈር ማድረግ ይቻላል። አለ ኤግዚስት ስለሚያደርግ አሁንም ማለት ነው ዶክመንቱ። የመለሱት መልስ ኃይለስላሴ ምንድን ነው? አማርኛ ቋንቋ ሳትችሉ የምጠይቋቸውን ነገሮች ማግኘት አትችሉም የሚል መልስ ነው የመለሱላቸው። ቤዚካሊ ምንድን ነው? መሰረተ ልማት ለማግኘት አሲሚሌተር መሆን አለባችሁ መጀመሪያ ነው። መጀመሪያ አማርኛ መናገር መልመድ አለባችሁ። ይህ እነዚህ መሰረተ ልማቶች ለማግኘት ነው ከኃይለ ስላሴ የተሰጣቸው መስ በዶክመንት ደረጃ የነበረ ነው። አሲሚሌት የማድረግ አቴምቶች ማለት ነው። ለምሳሌ የመጀመሪያው እኮ ኃይለ ስላሴ ልካው ካስተማሯቸው ተማሪዎች መካከል ልጅ ተድላ ኃይሌ ለምሳሌ ምንድን ነው ሪሰርች የሰራው የመመረቂያ ጽሁፉን የሰራው እኮ የኦሮሞና የአማራ የተለያየ አይደንቲቲ መኖር ለኢትዮጵያ ወደፊት ችግር ስለሚኖር የፍሬንችን ሞዴል ተከትለን ኦሮሞችን አሲሚሌት ማድረግ አለብን ነበር መፍትሄ ብሎ ያቀረበው ማለት ነው። ማለት እነዚህ አይነት ነገሮች ነበሩ፣ ምንም የሚካድ ነገር አይደለም። ግን እነዚህ አሲሚሌሽን አቴምቶች ውጤታማ አልሆኑም። ውጤታማ ቢሆን ኖሮ አሁን ፈረንሳይ ውስጥ እኮ ብዙ ቋንቋ ተናጋሪ ነበር፣ የተለያዩ ማንነቶች ነበሩ። ሁሉንም የፈረንሳይ መንግስት አቅልጦ በጊዜው የዛሬ 2-3 ዓመት አቅልጦ አንድ ማንነት መፍጠር ችሏል። እንደዛ ችለው ቢሆን ኖሮ ችግር ውስጥ አንገባም ነበር። ወይም ሙሉ ለሙሉ አሲሚሌት ማድረግ አልቻሉም፣ ማንነቶቹ ሪዚስት አድርገው ኤግዚስት ማድረግ ህልውናቸውን ይዘው መቀጠል ችለዋል። ወይም ደግሞ በቃ ኦልሬዲ ስለቀጠሉ አንድ በጋራ ልኖርበት የምንችልበትን መዋቅር እናምጣ የሚልም መፍትሄ ደግሞ መስጠት አልተቻለም። በዛ ምክንያት አሁን የገባንበት ችግር ላይ የገባ ነው። ህገ መንግስቱ ደግሞ ለዚህ ችግር መፍትሄ ይሆናል ብሎ ያሰበው ነገር ነው ይዞ የመጣው። ኦልሬዲ እነዚህ ማንነቶች አሉ፣ ቀልጠው አንድ ማንነት አልሆኑም። ስለዚህ እነዚህ ማንነቶች ተከብረው ሁሉም የየራሱ ማንነት እያበለጸገ በጋራ ልንኖር የምንችልበት መንገድ በእነዚህ አይነት የፌዴራል መዋቅር ነው ብሎ ይዞ መጥቷል። አሁን ይሄ አያዋጣም ካል የራሳችንን መፍትሄ እኮ ማምጣት አለብን። ምንድን ነው ታዲያ ይሄ መንገድ ካላዋጣ፣ ይሄ አይነት የፌዴራሊዝም መንገድ ካላዋጣ በዚህ መልኩ ብለ የመፍትሄ ሀሳብ ማቅረብም አንድ ነገር ነው። ግን ያ ባልቀረበበት ሁኔታ ይሄ ነው ችግሩ ብሎ መደምደም ይቸግራል። ግን ዞሮ ዞሮ ከብሔር ጋር የተገናኘ ነገር ነው በሚለው ከሂደቱ ጋር መስማማት እንችላለን። ረዥም ሰዓት ነው እየወሰድኩ ያለሁት። የአመራር ድክመት የሚለው ነገር ኦፍኮርስ የአመራር ድክመት አለው፣ ግን ህዝብ የሚገባውን መሪ ነው የሚያገኘው። ባይዘው ምንም እንትን መካከል የማን የሌለብን ሀቅ፣ ህዝብ የሚገባውን መሪ ነው የሚያገኘው። ህዝብ ፖለቲካሊ አክቲቭ ሆኖ ነቅቶ የራሱን መብት ማስከበር ካልቻለ፣ እኔ ከይቅርታ ጋር አሁን በተቃውሞ ጎራ ውስጥ ካሉ አካላቶች ራሱ እከሌን መርጠህ ስልጣን ሊያወጣ ብባል ይቸግረኛል በጣም። ምክንያቱም ሁላችንም ሁሉም ፖለቲካ ውስጥ ያለው ሰው በሙሉ የሶሳይቲው ነጸብራቅ ነው፣ ማህበረሰብ ውስጥ የነበረ ሰው ነው። የሆነ ከሰማይ የወረደ ወይም ከሲኦል ውስጥ የወጣ ሰው አይደለም እየመራ ያለው እና የእኛው መገለጫ ነው። እኛውንን አምባገነን መፍጠር የምንችለው እኛው የፈጠርነውም እኛው ራሳችንን ብዬ ነው የማስበው። እና የአመራር ድክመትም የሚባለው ነገር ያው ከኛው የወጣ ነው። ስለዚህ በአጠቃላይ የማህበረሰባዊ ለውጥ ነው የሚያስፈልገው ብዬ ነው የማስበው። የአመራር ድክመት የሚለውንም የጽንፈኝነት እና ጦረኝነት የሚለውን ጽንፈኝነት የሚለው ላይ አንድ ነገር ለመጨመር ቃሉን የበለጠ ቢብራራ ጥሩ ነበር ብዬ አስባለሁ። አቶ ውደቱ ሰነድ ላይ የትኛውን ጽንፈኝነት ነው እያሉ ያሉት? ማለት ይሄ ቫዮለንት ኤክስትሪሚዝም የምንለው ነገር አለ አይደለ? ሀይል የሚቀላቅል እንትን እንጂ የአመለካከት ልዩነትን ምክንያቱም ኢትዮጵያ ውስጥ የአመለካከት ልዩነትን በጽንፈኝነት የመደብ እንትን አባዜ አለብን። ለምሳሌ የራስህን ሀገረ መንግስት የማቋቋም ፍላጎት ካለ ጽንፈኝነት ተደርጎ ሊቆጠር አይገባም። ማለት በቃ እኔ ኔሽን ስቴት ነው ማቋቋም የምፈልገው ካሉት ታሪካዊ እንትኖች ምክንያት ከእንደዚህ ጉዳዮች ምክንያት የራሴ ኔሽን ስቴት በመመስረት ነው ችግር ይፈታል ብዬ የማስበው ብሎ ማለት አንለስ ወደ ቫዮለንት ኤክስትሪሚዝም እስካልቀየርከው ድረስ እንደ ጽንፈኝነት መቆጠር የሚገባው ነው ብዬ አላስብም። እና ምን ለማለት ፈልገው ነው ጽንፈኝነት የሚለውን ቢያብራሩ ጥሩ ነበር ብዬ አስባለሁ። ጦረኝነት ኦፍኮርስ ችግራችን ነው። ጽንፈኝነትና ጦረኝነትን ከቀላቀል ነው ቫዮለንት ኤክስትሪሚዝም ይሆናል። እሱ ችግር ነው ብዬ አስባለሁ። በዛ ልጋራ እችላለሁ። ሌሎች ችግሮችን ቅድም የዘረዘርኳቸው ናቸው። ተጆር ድምፅን ዘግቼ ነበር። አጭር ጥያቄ አንድ ልጨምርልህ ያስፔድ። አሁን አንተ ከጠቀስከው ጋር በተያያዘ እንግዲህ እንደ ሀገር ሶሳይቲ ይወስናል። መንግስቱን የሚፈልገውን የሚመርጠውም የሚገነባውም መንግስት ማለት ህዝብ ነው ብለሃል። እንደ ህዝብ ደግሞ አሁን ሀገራችን የምትገኝበት ሁኔታ ሁላችንም የምናውቀው ነው።
የለቱን ሐሳብ ለመቃወምም ለመደገፍም አይደለም ግን ሐሳብ እንድትሰጥበት ነው። የፖለቲካ ፓርቲዎችም የተለያዩ ትግሎችም ጥያቄዎችም እየተስተጋቡ ያሉት እየቀረቡ ያሉት ማንነትን መሰረት አድርገው አካባቢን ጎሳን ብሔርን ብሔረሰብን መሰረት አድርገው ነው። ይሄ በህገ መንግስትም ደረጃ በመሰረታዊነት በተፈጥሮም ደረጃ ማናችንም የምንቃወሙ አይደለም። ነገር ግን ይሄን ኮንቨርጅ አድርጎ ሁሉም የራሱን ማንነቱን ባህሉን ወጉን እሴቱን ጠብቆ ያ እንደ ልዩነት ተቆጥሮ ምናልባት ሌሎች ጥያቄዎች እንደ ሀገር የምታዩ መነሳትም የሚገባቸው ካሉ በነዛ የጋራ አቋም ይዞ መጓዝ የማይቻልበት ሁኔታ አሁን ላይ ተፈጥሯል። ለገባንበት ስር ለሰደደ ችግርም እንደ ምክንያት ተጠቅሶ በርካቶች የሚያወሩባቸው ጉዳዮች ናቸው። ስለዚህ ይሄን ካልክ ህዝቡ የራሱን መንግስት ይገነባል የሚፈልገውን ይወስዳል ያልከው ምናልባት የብሔረተኝነቱ ውጤት ነው ህዝቡ አብሮ መቆም አልቻለም ለምለው እንደ ምክንያት ሊቀርብ አይችልም። ሊቀርብ ይችላል ግን ይሄ እንትን እኮ አይደለም አብሮ የመቆም ያለ መቆም ጉዳይ ሳይሆን እንደ ማህበረሰብ ብዙ ችግሮች ስላለብን ከኛ መሃል የሚወጣ ሰው ነው መሪም የሆነው ነው። አሁን የተለያዩ የብሔር እንቅስቃሴዎች የብሔር ትግሎች መሪ የሚባሉ ዲፋክቶ ሊደሮች አሏቸው አይደለ? ትግሎቹን እየመሩ ያሉ እንትኖች አይደለም ወደ ሀገር ደረጃ አምጥተ መሪ ምናምን ማድረጉን ተውና የዛው እየታገሉለት ላለው ኮንስቲቱንሲ እየታገሉለት ላለው ህዝብ ራሱ መሪ ተደርጎ ቢሾሙ አምባገነን እንደማይሆኑ በራሳቸው ህዝብ ላይ ዋስትናችን ምንድን ነው? አምባገነን እንዳይሆኑ ዋስትና ሊሆን የሚችለው የህዝቡ የፖለቲካ ንቃት የህዝቡ ከፖለቲካ ጋር የተገናኘ እንቅስቃሴ ነው ዋስትና ሊሆን የሚችለው። ማለት ንጉስ የቆረጠው ጣት ጌጥ ነው። ንጉስ አይከሰስ ሰማይ አይታረስ። ከንጉስ ፊት ያጎንብሱ ከኋላ ነው የሚያስተነፍሱት ምናምን የሚል አባባል ያለው ህዝብ ነው ያለው። ስትሮንግ ማን በጣም ነው የምንፈልገው። ኢትዮጵያ ውስጥ ያሉ ህዝቦች በሙሉ የስትሮንግ ማን እንትን ይሄ ጠንካራ እንትን ምንድነው መሪ ነው ጭንቅላታችን ውስጥ ያለው ስለ መሪ ስናስብ ራሱ ማለት ነው። እና ስለዚህ ብናወጣ ራሱ መጀመሪያ የማህበረሰቡን ችግር ካልፈታን ማህበረሰቡን አምባገነን ጸረ አምባገነን እንዲሆን ካላደረግ ነው በስተቀር እያንዳንዳችን ደግሞ እንደ ማህበረሰቡ አዋል እንደዛ አይነት እንትን ከሌለን በስተቀር አስቸጋሪ ነው ብዬ አስባለሁኝ ለማለት ነው። የአመራር ድክመት ከሚለው ጋር በተያያዘ ማለት ነው። ማለት ሁላችንም እንደ ሶሳይቲ ደካማም ስለሆንን ነው ጠንካራ አመራር ማውጣት ያልቻልነው። ከመንግስት ጋር በተገናኘ ብቻ እኮ አይደለም። የፖለቲካ ፓርቲዎቹ ራሱ ጠንካራ አመራር አላቸው ወይ? በራሳቸው ኢንተርናል ዲሞክራሲ አላቸው ወይ? የራሳቸውን መሪ ዲሞክራሲያዊ በሆነ መንገድ ይቀይራሉ ወይ? የፖለቲካ ፓርቲ መሪዎች እኮ ለ20 30 ዓመት አንድ መሪ ነው ያላቸው አይደል? አብዛኞቹ የፖለቲካ ድርጅቶች የምናውቃቸው ናቸው። ከአመራርነት ጋር የተገናኘ ጥያቄ ሲነሳ የፖለቲካ ፓርቲዎች ጋር ቫዮለንት በሆነ መልኩ ነው የሚመልሱት በራሳቸው ማዕቀፍ። ብዙ ጊዜ መንግስት ጣልቃ እየገባ ነው እንደዚህ ያደረገ ነው ምናምን ይባላል ግን ከሀገር ውጭ ያሉት ተቋሚዎችም ራሱ ሴምቲንግ እኮ ከሀገር ውጭ የሚንቀሳቀሱ የተቋሚ ድርጅቶች በተመሳሳይ ችግር ውስጥ ነው ያሉት ማለት እና ይሄ እንደ ማህበረሰብ ያለብን ችግር ነው። በቂ አመራር የማወጣ ችግር በአጠቃላይ ማህበረሰቡ ሊገለጽበት የሚችል ችግር ነው ለማለት ነው። ታንኪዩ አሹ፣ ያንተስ ሀሳብ በዚህ ዙሪያ ምንድን ነው? እነዚህ ችግሮች እንደ ችግር ሊጠቀሱ ይችላሉ? ከነዚህ ውጭ ሊነሱ ሊጠቀሱ የሚችሎች ነገሮች የሉም? ከሞላ ጎደል ያው መለጠጥና መዘርዘር ይቻል ይሆናል። ግን እነዚህ ችግሮች የጋራ ችግሮች ስለመሆናቸው ተጨማሪ ማብራሪያ ቅድም እንደተባለው ጽንፈኝነት ሲባል ምን ማለት ነው? ማን ነው ጽንፈኛ? በምን ምክንያት የሚለው ነገር በደንብ ቢብራራ ተገቢ ይሆናል። ምክንያቱም የራስን ማንነት ራስን በራስ የማስተዳደር ሰልፍ ዲተርሚኔሽን ይሄ እንዲያውም ሂውማን ራይት ነው፣ የዲሞክራቲክ ራይትም አይደለም፣ ሂውማን ራይት ነው። የሰው ልጅ በተፈጥሮ ሊያገኝ የሚገባው መብት ተብሎ በዲክላራሲዮን የተቀመጠ ነው። ሶ እንደዚህ አይነት ነገሮችን በተዛባ ሁኔታ ሰውም እንዳይረዳ ተጨማሪ ማብራሪያዎች ቢኖሩ ጥሩ ነው። ብሔርተኝነት ምንድን ነው? በብሔር መኩራት ብሔርተኝነት የሚያሰኝ ከሆነ እኔ አሁን በወላይታነት ይኮራለሁ፣ ሌላ ማንም መሆን አልችልም።
የፈጠረኝ ከዛ ማህበረሰብ እንድፈጠር ያደረገኝ እግዚአብሔር ነው። ከዛ ውጭ ምንም ወደየትም መሄድ አይችልም። ሶ የተሰጠህን ማንነት ማክበር ጽንፈኛ ወይም ብሔርተኛ ሊያሰኝ ከቻለ በጣም አስቸጋሪ ነው የሚሆነው። መጥፎም የሆነው ሌላውን ለመጉዳት፣ ሌላውን ለማጥቃት፣ ሌላውን ለመዋጥ፣ ሌላውን በጠላትነት ፈርጀ ለመንቀሳቀስ በቡድን የምትሰባሰብ ከሆነ ጽንፈኛም ሌላም ስም ቢሰጠው ተገቢ ነው ብዬ አስባለሁ። ከሌላው ጋር ግን ትብብር ለመፍጠርም እኮ ለመጠቀም ይቻላል። ከሌላው ጋር ወንድማማችነትን ለማጠናከር፣ ከሌላው ጋር በጋራ የጋራ ችግሮችን ለመቅረፍ መሰባሰብ ይቻላል እኮ። አሁን እኮ ያጣነው እኮ ትልቁ ችግር እኮ እሱ ነው። ሰው በብሔር መቧደን በራሱ ከዚህ በፊትም የነበረው እኮ አስተዳደር ዲሴንትራላይዝድ ነው፣ እሱ ነው የሚሻለው። አሁን ማዕከላዊ ሆኗል፣ ሴንትራላይዝድ ሆኗል። ብልጽግና ራሱ ሴንትራላይዝድ ሆኗል። ምክንያቱም በየክልሉ የነበሩ ለህዝብ ጥቅም የቆሙ ፓርቲዎችን አፍርሶ አንድ ሰው በራሱ ብቻ እንደፈለገ የሚያደርገውን ፓርቲ መስርቷል። ስለዚህ የኦሮሞን ህዝብ ትኩረት አድርጎ የሚታገለውን ኦህዴድ አፍርሶ በአማራ ህዝብ ጉዳይ ላይ ቁጭ ብሎ መወያየት የሚችለውን በትግራይ ህዝብ ጉዳይ ያው አልቻለም። የትግራይን እንደዛ ነው የነበረው። ያ ሞር ነው ዲማንድ የሚያደርገው እኮ አሁን ሰው ያ በማንነቱ ይበልጥ እየኮራ መሄድ ነው። ታሪኩን፣ ቋንቋውን ይበልጥ እያዳበረ መሄድ ነው የሚፈልገው። ስለዚህ እንትኑ ፌዴራሊዝሙ ይበልጥ ነው ዲማንድ ኢትዮጵያ ህዝብ እያደረገ ያለ። አሁን ያንን መንግስት ወደየት መቀየር ይፈልጋል? ብሔሮችን አካሮ እርስ በርስ አጋጭቶ ለስልጣኑ መቆያ ወይም ለተለያየ ነገር ሰበብ እያደረገ እርካቡ ላይ ለመቀጠል የመፈለግ አዝማሚያ ነው ችግሮችን እያባባሰ ያለው። ስለዚህ ብሔርተኝነት በራሱ መጥፎ ነው፣ በራሱ ተገቢ አይደለም የሚሉ ሰዎች ወይም ደግሞ አንድን ማንነት አጠቃላይ የኢትዮጵያ ማንነት ነው ብሎ ያው ቋንቋ በሆነ አጋጣሚ አንድ የጋራ ቋንቋ አለን አማርኛ፣ ዛስ ፋይን ቶታሊ ፋይን ዊዝ ሚ። ምንም አንድ ቋንቋ የጋራ ሁሉም ሰው ኦሮሞ ከወላይታ ጋር የሚግባባበት፣ አማራ ከሌላው የኢትዮጵያ ህዝብ ጋር የሚግባባበት አንድ የጋራ ቋንቋ መኖሩ ዛስ ፋይን። ሌሎችም ቢኖሩና ሁሉም ሰው ደግሞ እንደ ምርጫው ቢስተናገድ ስቲል ጥሩ ነው። አሁን የብሔር ጭቆና የለም ብሎ መከራከር፣ ለምሳሌ አትሊስት በቋንቋው ከመናገር አንጻር ተጠቃሚ የነበረ ማህበረሰብ አለ ነው። የራሱ ቋንቋው በሌላ ቋንቋ ተተክቶ ነገሮችን በፍርድ ቤትም ሄዶ ለመከራከር አስተርጓሚ ሳይፈልግ በራሱ ቋንቋ ሲኮራ የነበረ ማህበረሰብ አለ። የራሱን ቋንቋ መጠቀም የተከለከለ ማህበረሰብ አለ። ቅድም በአዋጅ ኃይለሥላሴ ብሏል እንደተባለው ማለት ነው፣ በህገ መንግስት ጭምር። ስለዚህ ያንን ክዶ ወዴትም መሄድ አይቻልም። ያለውን ነገር ተቀብለን ወደፊት ግን እንዴት ይሁን የሚለው ነው እኔ መፍትሄ የሚመስለኝ። ሌሎችም አሉ ጭቆናዎች፣ በየደረጃው ኢኮኖሚክ የሆኑ ጭቆናዎች አሉ። ገበሬው ከሰራው እንትን ላይ ይሄን ያህል 25-75 ወር ምናምን ድርሻ ግብር የሚወስዱ የሚበዘብዙ ነበሩ። ይሄ የሚካል አይደለም። ይሄ እንግዲህ ሁሉም ቦታ ላይ የገዢ መደቡ ችግር ሆኖ ሁሉም ብሔሮች ላይ ሁሉም ላይ እኩል በሀገር ደረጃ ከነበረ የገዢ መደብ ጉዳይ ብቻ ነው የሚሆነው። አለዚያ ግን አንድ የተበደለ አንድ የተጎዳ ማህበረሰብ እንዳለ፣ ያ ግን እንዴት ማረቅ አለበት? ማረቅ እኮ ነው ያለበት። ያንን ቁስል ማከም፣ ያንን ቁስል እንዲሽር ማድረግ ነው የሚያስፈልገው እንጂ ይሄኛውም ቁስሉን ሁሌ እድሜ ልኩን እየጠራ እንዲኖር፣ ያኛውም ደግሞ አንዱ የበላይ የበታች
አንዱ ገዢ እና ተገዢ፣ አንዱ አሸናፊ ሌላው ተሸናፊ የሚመስል ነገር የኢትዮጵያ እኔ ለብዙ ጊዜ ድሮ ህብረት ትርኢት የሚባል ፕሮግራም ብዙዎች እናንተ ወጣቶች ናችሁ ያው ትንሽ ህብረት ትርኢት የሚባል ፕሮግራም ነበር እና ያኔ ምንድን ነው የሚደረገው የብሔር ብሔረሰቦች ይባልና የባህል ልብስ የወላይታን ምናምን አድርጎ ይጨፈራል። የኢትዮጵያ ደግሞ ይባልና በአበሻ ቀሚስና በእንትን ወይም ደግሞ ሌላ በዘመናዊ የሆነ ነገር ይቀርባል። ሶ ምንድን ነው ኮኖቴሽኑ? ምንድን ነው እሱ? ምንድን ነው የሚያሳየው? ኢምፕሊኬሽኑ ምንድን ነው? አንዱ የኋላ ቀር፣ ሌላው ደግሞ ዘመናዊ አይነት ነገር እና እነዛ አይነት ዝንባሌዎች ትሬንዶች ነበሩ። ምንም ይህን በመካድ አይደለም እና ያሉትን ነገሮች በግልጽ አውጥቶ ነጥሮ አውጥቶ ውይይት አድርጎ ከዛ እንዴት እንውጣ፣ መፍትሄው ከዛ ነው የሚመነጨው። የማህበረሰቡንም ችግር አጠቃላይ ያሉትን መሳሪያ የነገቡ አካላት ቢያነሱት እሹ ምንድን ነው፣ እንዴት እንፍታው? እኔ ስልጣን አለቅም ምሰጥህን ወስደህ አሁን ልክ አማራ ክልል ላይ ሄዶ አብይ አህመድ ምንድን ነው ያለው፣ አረጋ የሚባል መሪ መድቤላችኋለሁ በሱ ስር ሆናችሁ ልማት አምጡ ስሩ እንጂ ጦርነት አቁም። አሁን በዚህ ነው ጦርነት የሚቆመው? እውነት ለማውራት እንዲያው ይመስላል። ተገቢስ ነው? ኦኬ፣ ሪል ችግሩ ይፈታ፣ አጠቃላይ አገር ወደ ነበረችበት ትመለስ እና እንደገና ደግሞ ወደ ዴሞክራሲ እና የተሻለ መንገድ ትከተል የሚል ትንሽ ቆንጠጥ ያለ ውሳኔ ነው የሚፈልገው። ሰው የጦረኝነቱ ጽንፈኝነት የተባለው ትርጉሙ እንዳለ ሆኖ ትክክል ነው። ነገር ግን የአመራር ድክመት የሚለው ባይ ሁክ ኦር ክሩክ እኔ ምንም አሁን አብይ አህመድ ኢንኤፊሽንት ስለመሆኑ ምንም ጥርጥር የለኝም። ምንም ለዛ ነው በብሔር መደበቅ የሚፈልገው። እኔ ኦሮሞ የኦሮሞ መንግስት ነው የሚለው ለምንድን ነው? ማን ኦሮሞ መንግስት ሁን አለው? የኢትዮጵያና አስተዳደር ነው የተባለ ለምንድን ነው? በዛ ላይ ኦሮሞን እያሰረ ኦሮሞ እየበደለ ኦሮሞን እያሰቃየ የኦሮሞ መንግስት ነኝና እኔን ጠብቁኝ አይነት ነገር ውስጥ ከዛ ሌላው ኦሮሞ የሆነ ሰው ሌላውን ጠላት አድርጎ ጦርነት ውስጥ እንዲቀጥል ማለት ነው። ይሄ ለማንም አይበጅም እና እዚህ ጋር ሁሉም የኢትዮጵያ ሕዝብ ችግሮችን በግልጽ ውይይት አድርጎ ነቅሶ አውጥቶ ማውጣት አንድ ነገር ነው። ይሄ ሰነድ አንዳንድ ሰዎች መጣጢፍ ምናምን ብለው እኔ መጣጢፍ የሚለው ነገር ዝም ብላ እቺ የእንትን የኮሜዲ የምናምን እንትን ምናምን ትመስላለች አገላለጹ። ሰነድ ነው ይሄ። በጣም ትልቅ ስትራቴጂክ የሆነ ዶክመንት ነው፣ ብዙ የተለፋበትና በጣም ትልቅ ዶክመንት ነው የቀረበው። በዛ መነሻ ቅድም ያስቤድ እንዳለው በጣም ጥሩ እንትን ነው መነሻው። ራሱ አንድ ሰው በዛ ደረጃ ራሱን ኮሚት አድርጎ ለሀገር መፍትሄ የሆነ ነገር ሀሳብ ላቅርብ ብሎ ማቅረቡ በራሱ በጣም ትልቅ ክሬዲት የሚገባው። በዛ መልኩ የሚያቀርብ እስከ ዛሬ ማን ነበር? ያም ስላለ ነው በዚህ ደረጃ ኢትዮጵያውያን ችግሮችን ነቅሶ አውጥቶ አንድ በሚያደርግ ነገር ላይ በጋራ መቆምኩ ነው። አሁን ዋነኛው የኢትዮጵያ ችግር ማን ነው? ስርዓቱ ነው አንደኛ፣ እንደ ስርዓት ሁለተኛ፣ በግል ደረጃ አብይ አህመድ ነው ብዙ ችግሮች። ምክንያቱም ራሱ ስለሆነ የሚወስነው ማናቸውንም ነገሮች እሱ ላይ ነው የሚወድቀው። ሶዛት እሱ የኦሮሞስ ችግር ነው አብይ? አዎ። የአማራስ ችግር ነው? አዎ። የትግራይም የወላይታም የሌላውም እውነት ነው። በዚህ ጉዳይ አንድ ላይ መቆም እንዴት ያቅተናል? ሌላው ልዩነት እየጠበበ ቢመጣ የራሳችን ማንነት እንዳለ ሁሉ ኢትዮጵያን ደግሞ ስናስብ ኢትዮጵያ በሆነ አካል ተጽዕኖ ስር የወደቀች ሀገር እንድትሆን ማንም አይፈልግም፣ የሁላችንም እንድትሆን። በዚያው ወንድማማችነት ነው ሎንግ ላስቲንግ የሆነ እምነትም መተሳሰብም ፍቅርም እያዳበረ መልካም ነገር እየተገነባ ሊሄድ የሚችለው በቅንነት በተገነባ በወንድማማችነት መንፈስ ነው እንጂ አንዱ ከዚህ በፊት የነበረው ትሬንድ ምንድን ነው? አንዱ ተገንጣይ ብሔር
ተደርጎ ይወሰድና ሌላው ኢትዮጵያን ጠባቂ አድርጎ ይወሰድ ነበር። አሁን በራሱ ላይ ችግር ሲደርስ ያ ቡድን ጥራሽ እነሱም ወደ ብሔርተኝነት አዘንብሎ መጥቷል። ነገር ግን ሁሉም ሰው አንዱ ለአንዱ ያስፈልገኛል፣ ያንዱ ጥቃት ያንዱ በደል የኔም ነው፣ እኔ ያኔ ትግራይ ላይ ሁሉም አብሮ ቢቆም ኢትዮጵያ በዚህ ደረጃ ችግር ውስጥ አትገባም ነበር። ወለጋም ላይ ኦሮሞ ሲጨፈጨፍ በአውሮፕላን በቦምብ ሲደበደብ ሁላችንም በጋራ ቆመን ኖ ብንል ኖሮ እንደዚህ የተስፋፋ ነገሮች አይመጡም ነበር። እና ትዝ ይላችኋል የወላይታንም ጨፍጨፋ ገና አብይ እንደመጣ የተጀመረው፣ ያኔም አብረን ብንቆም ኖሮ እንደው ከንፈር መጥቶ ዝም ብሎ ወደሆነ አካል እየተወረወረ የቀን ጅብ እየተባለ ምን እየተባለ ወደ ትክክለኛ ችግር አቅጣጫውን ስተን ያንን አድሬስ ባለማድረጉ እየሰፋ የመጣ ነው። እና በትልቁ የአመራር ድክመት የሚባለው ነገር በጣም በትልቁ በግዙፉ የኢትዮጵያ ችግር ነው። እና ያ ደግሞ እንደ አካል እንደ ፓርቲም በብልጽግና ኢንታየር ብልጽግና በአንድ ሰው የተቃኘ ስለሆነ የብልጽግና ችግር ነው። ብልጽግና ውስጥ ያሉ ሰዎች ደግሞ ይህን ታግሎ ማስተካከል ባለመቻላቸው እነሱም ችግራቸው ነው፣ ተጠያቂነት አለባቸው እያለ ሲመጣ ያው በየደረጃው የህሊናም የህግም ተጠያቂነት ይኖራል ብዬ አስባለሁ። ለጽንፈኝነትና ጦረኝነት ብሔረተኝነት የአመራሩ አንድ ጉዳይ ነው። ሌሎቹ ለሀገሪቷ ችግር እንደ ምክንያት ሊጠቀሱ አይችሉም። ከዚያ ውጭ ደግሞ አንተም በራስ ምናልባት የምትጨምራቸው ችግሮች ናቸው፣ መንስኤ ናቸው የምትላቸው ነገሮች ይኖራሉ። ለማን በአንተ በኩል የተነሱ ሶስት ምክንያቶች አሉ በአቶ ወልደቱ የቀረቡ። የመጀመሪያው ጦረኝነትና ጽንፈኝነት የመጀመሪያው አንተ የጠቀስከው አመራር ድክመት፣ ሁለተኛው ጦረኝነትና ጽንፈኝነት፣ ሶስተኛው ብሔረተኝነት የሚሉ ናቸው። ስለዚህ አንደኛውን አንስተዋል ብዬ አስባለሁ። ጦረኝነትና ጽንፈኝነት እንዲሁም ብሔረተኝነት ለሀገሪቷ ችግሮች እንደ መንስኤ ሊቆጠሩ ይችላሉ፣ እንደ ምንጭ ሊቆጠሩ ይችላሉ። ከዚያ ውጭ ደግሞ አንተ ምናልባት አሉ የምትላቸው ችግሮችስ ይኖሩ ይሆን? ለእኔ እነዚህ ሁሉም ማለት ነው በአመራር ድክመት ውስጥ ይካተታሉ። ምክንያቱም አመራሩ ስራውን መስራት ስላልቻለ ወይም ስላልፈለገ ህዝቡን እርስ በርስ ወደ ጽንፈኛ እያለ አንዱን ይደበድባል፣ ሌላውን መልሶ ደግሞ እርስ በርስ ህዝቡ እንዳይቀራረብ እያፈናቀለ የሆነውን አካል ያስቆጣል፣ መንገድ እየዘጋ የሆነውን አካል ያስቆጣል። ዘን ኦሮሞ እንዲያደረገ ብሎ ሌላው ይነሳል፣ አማራ እንዲያደረገ እያለ ሌላው በዛ መልኩ እንዲቀጥል እያደረገ ያለው የመንግስት አሰራር ነው፣ የአመራር ድክመት ነው። ጦረኝነቱም የመንግስት የአመራር ድክመት ነው። የቆየ ችግር አይደለም ይሄ። በተለይ የአሁኑ ሪሰንትሊ የሆነ ያለው ነገር በሙሉ የአመራር ድክመት ወይም ደግሞ ኢንፊሽንሲ የመጣ ነው። ኢንፊሽንሲ ማለት ያው ብዙ ጊዜ ጠቅሳለሁ፣ ኮሚሽን ኦር ኦሚሽን የሚባል ነገር አለ አይደለም። ስራ የተባልከውን ያለ መስራትም ተጠያቂነት አለው፣ አትስራ የተባልከውን መስራትም ተጠያቂነት አለው። ስለዚህ ከሀገሪቱ ህግ ውጭ ከአሰራር ውጭ የተፈጸሙ ለምሳሌ ቅድም የተጠቀሰው ፕሮጀክት ላይ የተንጠለጠሉ ጨረታ የፈለጉትን ሰው ኦቨርናይት ሚሊዮነር ያደርጋሉ። ጨረታ እየሰጡ መሬት ከደሃ ላይ አፈናቅሎ ይሰጡና አንዱን የፈለጉትን ሰው ኦቨርናይት ሚሊዮነር ያደርጋሉ። ፍሮም ዚሮ ቱ ሂሮ ማለት ነው። ምንም ያልነበረውን ሰው ምንም አይነት እንደዛ አይነት ኮራፕሽን እየሰፋ የመጣው ስርዓቱ በትክክል ፋንክሽን ባለማድረጉ ነው። ሶ ዛት ዋናው ችግር ከላይ ስለሆነ ያለው ኢንታየር መዋቅሩ ወደ ታች ሲወርድ የሚቆጣጠር የሚከታተል የለም። ቢኮዝ ከላይ ያለው አካል ራሱ የችግሩ ባለቤት ከሆነ ሌላውን አታርግ ማለት አይችልም። ሂፖክራሲ ነው ይሄ። አንድ ሰው ራሱ መጠጥ እየጠጣ ሌላውን አትጠጣ ብሎ መምከር አይችልም። በቃ ራሱ አርአያ መሆን አለበት። ስለዚህ አብይ አህመድ 3 ቢሊዮን ዶላር ወስጄ
በቃ ምን አገባችሁ እኔ ለምኜ ነው ያመጣሁት ካለ ሌላውን በየደረጃ እኔም አልጠየቅም የፈለኩትን ላድርግ ወደ ማለት ነው የሚወጣው። ይሄ እኮ ይሄንን እንትን እኮ የምንቃወመው ምንድን ነው ህግ ለሌላውም እኮ አስተማሪ እንዲሆን ጭምር ነው አይደለም ህግ ተፈጻሚ የሚሆነው። ስለዚህ ከዛ ምንድን ነው የሚማረው የታችኛው ከአብይ አህመድ ምንድን ነው የሚማረው? መሪ ነው ሞዴል ነው እነሱን የሚያሳድረው እሱ ስለሆነ የእሱ ተከታዮች እሱን ነው የሚከተሉት ነው ተከታዮች ናቸው። ባይዘ ወይ 12ቱ ደቀ መዛሙርት ናቸው። 12 ክልል አለ። በክልላቸው ደሞዝ መክፈያ የላቸውም። ዜጎች የሚበሉት አጥቶ እየተሰቃዩ ነው። እነሱ በቻርተር አውሮፕላን አብይ በሄደ ቁጥር የሆነ መናፈሻ አብይ በሄደ ቁጥር ይካድሙታል፣ እሱን ይከተሉታል፣ እሱን ያጅቡታል። እኔ ለምን እንደዚህ ህዝብም ሁሉም አካል ይሄን ይያየ እንዴ ዝም እንደሊል እንደምችል እኔ አይገባኝም። እነቴን ነው ማለት በጣም ኮስካር ሪሶርሱ በጣም ኮስካር ሲቲ አለ፣ በጣም የበጀት ዲፊሲት አለ። ይሄ ሱኩ ላንድ ትሪፕ ሄዶ የሚያጠፋው ከነ ጀሌዎቹ አንድ የክልል አመራር እኮ ሄዶ የሚያጠፋው በሚሊዮኖች የሚቆጠር ብር እኮ ይዞ የሚሄደው ብክነቱ ያኮ የተወሰነ ሰራተኛ እርጥባን ሆዱን እኮ ያስታገ ይሄ እኮ የረሃብ ረሃብ እኮ ጊዜ አይሰጥም። ሰው እየተራበ እነሱ በዛ ደረጃ ልዩነቱ ያን ያክል ነው። ሰው ኤኒዌይ ስታጁ ከባድ ነው ማለት አንዳንዴ ስሜታዊ ያደርጋል። ታንኪዩ አሹ፣ ከልብ አመሰግናለሁ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ አሁን ወደ ማጠናቀቂያ በእርግጥ እየተቃረብን ነው። ወዳችሁ መርጣችሁ ስለምትከታተሉ ከልብ እናመሰግናለን። ቻናችንን ሳብስክራይብ፣ ላይክ፣ ሼር አድርጉ። ሀሳብ፣ አስተያየት፣ ጥያቄና ጥቆማም ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜይል አድራሻችን ልታደርሱ ትችላላችሁ። አሁን በቀጥታ በዚሁ ርዕሰ ጉዳይ እያስ ከአንተ የተወሰነ ሀሳብ ተመልካቾቻችን ይጠብቃሉ፣ እኔም በእርግጥ እፈልጋለሁ። የኦሮሞ ብሔረተኞች ካልበላውም ጭሬ ልበት ነው አይነት የፖለቲካ አካሄድ መውጣትና የህዝብን ህይወት በተጨባጭ ለመለወጥ በሚያስችሉ አጀንዳዎች ላይ ሊያተኩሩ ይገባል የሚል ምክር ሀሳብ አቶ ልደቱ አቅርበዋል። ይሄ የሚገርም በርካታ የኦሮሞ ፖለቲከኞችን አስቆጥቷል። በስም በእርግጥ መጥቀስ አስፈላጊ አይደለም። እነሱ በራሳቸው ተነጋግረውም አስፈላጊውን ማብራሪያም ገልጻም ሰጥተው ልዩነቱን ሊፈቱ ይችላሉ። ነገር ግን በዚህ ሀሳብ ዙሪያ ምን አይነት አስተያየት ምን አይነት ሀሳብ አለ? የተወሰነ ጽሁፉም ላይ ያለ ጽሁፍ ላይ ያለኝ ቅሬታ ምንድን ነው፣ አጀክቲቮች ብዙ አጀክቲቮች ይበዙታል፣ ገላጭ ቃላቶች እና አርጊመንትን ሙግትን በገላጭ ቃላት በገላጭ ቅጽሎች ስታዋቅር የሙግቱ ዋና ነጥብ የሚደበቅ ይመስለኛል በዛ ውስጥ እና አሁን እዚህ ጋር ከዚህ አሁን አንተ ኮት ያደረገው አረፍተ ነገር ውስጥ ስንት አጀክቲቮች ናቸው ያሉ፣ ስንት ገላጭ ቃላቶች ናቸው ያሉት እና ምንድን ነው የእንትኑ ፍሬ ሀሳብ ስትል የህዝብን ህይወት የሚለውጡ አጀንዳዎች አሉ፣ እነሱ ላይ ያተኩሩ ነው ዋና ፖይንቱ። ግን ሌላው በሙሉ እዚህ ጋር አጀክቲቭ ነው። ከዛ ውጭ ያለው እንትን ቃላቶች በሙሉ ገላጭ ቅጽሎች ናቸው እና እነዚህ አይነት ነገሮች ሰውን ሊያበሳጩ ይችላሉ። በተለይ በተቃራኒ ሳይድ ያለው ወይም ይሄ ይመለከተዋል ተብሎ የተሰነዘረለትን አካል ሊያበሳጭ ይችላል። እሱ የሚጠበቅ ነው። ባይዘወይ ምንድናቸው አጀንዳዎቹ? በተጨባጭ የህዝብ ህይወት መለወጥ ሲባል ምን ማለት ነው? ምንድናቸው እነዚያ አጀንዳዎች ነን የሚለውን ነገር ትንሽ የተብራራ አይመስለኝም። ግን ምንድን ነው የብዙ ጽሁፎች ስብስብ ነው ብሏል አቶ ልደቱ ይህ ጽሁፍ እና በዚህ ርዕስ ከዚህ ርዕስ ጋር ተመሳሳይ የሆነ ለብቻው ያወጣው ጽሁፍ አለ በአዲስ አበባ ጉዳይ ላይ እና ይህንንም እንትን ይህንን ተመሳሳይ አረፍተ ነገር እዛ ጽሁፉ ላይ ተጠቅሟል። ስለዚህ የቀረውን መልክ እዛ ጽሁፍ ላይ ታገኙታላችሁ። ግን በአጭሩ ይህን ይመስላል የሚል መሰለኝ የልደቱ አቀራረብ እንጂ ሙሉ ሀሳቤን በዚህ ሁለት ሶስት አንቀጾች ላይ ገልጨዋለሁ የሚል አይመስለኝም። እኛ ግን ያለን ይህ ሁለትና ሶስት አንቀጽ ነው። ይሄኛው እንትን ይሄኛው አረፍተ ነገር ከዛ ጽሁፍ ስለተወሰደ ያንን ጽሁፍ ሪፈር ማድረጉ ነው ብለን ማለት አንድ ይከብዳል፣ ሊሆን ይችላል። ሁለተኛ ደግሞ ያንን ሪፈር ማድረጉ ነው ብለን ወደዛ ጽሁፍ ከሄድን የእኛም ውይይት ሊንዛዛ ነው በጣም። ምክንያቱም ያኛውን ጽሁፍ በራሱ ደግሞ እንደ ራሱ እንዳንድ ጽሁፍ ማየት ሊጠበቅብን ነው እና እዛ ጽሁፍ ውስጥ ብዙ የተነሱ ነገሮች ስላሉ ማለት ነው።
በአጭሩ ግን ለማለት የምችለው እዚህ ጉዳይ ሁለት ነገር ነው። አንደኛ በተለምዶ የራሳቸውን የኢትዮጵያ ብሔርተኞች ብሎ የሚጠሩ የመሀል ፖለቲካ አራማጅ ብሎ የሚጠሩ የዜግነት ፖለቲካ አራማጅ ነን ብሎ የሚጠሩ አካላት አቶ ወለቱን ጨምሮ ሪትሮስፔክቲቭሊ ማየት ያለባቸው ነገር ያለ ይመስለኛል። ማለት እነዚህን አርጊመንቶች የምናውቃቸው አርጊመንቶች ናቸው። ከዚህ በፊት በጣም ብዙ ጊዜ ተደጋጋሚ የተነሱ የሚሰጡ አስተያየቶች ናቸው። በጣም ከዚህ በፊትም ሰምተናቸዋል። እና ሪትሮስፔክቲቭሊ አይተው ምንድን ነው የኢትዮጵያ ብሔርተኝነት እውነት እነዚህ ብሔርተኞች የሚሉበት አይነት ችግር አለበት ወይ? የኢትዮጵያ ብሔርተኝነት መጀመሪያ ኤግዚስት ያደርጋሉ? የኢትዮጵያ ብሔርተኝነት አለ ወይ? ካለ መገለጫው ባህሪ ምንድን ነው? ምንድን ነው ያለበት ችግር ምናምን የሚለው ሪትሮስፔክቲቭሊ ወደ ራሳቸው ልክ ሌሎቹን በደንብ አድርገው እንደሚገመግሙ እንደሚያዩት ሁሉ ወደ ራሳቸው ተመልሰው መገምገም አለባቸው የቆሙበትን ቦታ ብዬ አስባለሁ። ምክንያቱም ብሔርተኝነት የሚባለው ነገር በአጠቃላይ እንደ ሃይማኖት ነው። ከዚህ በፊትም እኔ በጣም በተደጋጋሚ ያልኩት ነገር ነው። ራሽናሊቲን ያጠፈዋል። በጣም ወደ ስሜት የሚያጋድል ነገር አለው። ኢሞሽናል አታችመንት አለው እና ተመሳሳይ ልክ የብሔር ብሔርተኝቶች በኢሞሽናል አታችመንት እንደሚከሰሱት ከራሽናል ውጭ ከምክንያት ውጭ በስሜት ይገዛሉ፣ በስሜት ይነዳሉ ተብሎ እንደሚከሰሱት ሁሉ ራሳቸውን የኢትዮጵያ ብሔርተኝነት አቀንቃኝ ነን ብሎ የሚሉትም እንደዛው ናቸው። በጣም የሆነ ፍቅር አላቸው እነሱ አእምሮ ውስጥ ላለችው ሀገር፣ እነሱ አእምሮ ውስጥ ላለው ብሔርተኝነት ልዩ ፍቅር፣ ልዩ መሰጠት አላቸው እና ከዛው ትንሽ ወጣ ብለው ራሳቸው መገምገም አለባቸው ብዬ አስባለሁኝ። አሁን የኦሮሞ ብሔርተኞች ከባልበላውም ጭሬ ልበትነው አይነት ፖለቲካ መውጣት አለባቸው ሲል ምንድን ነው እያደረጉ? ምንም መግለጽ ፈልጎ ነው? ምንድን ነው ከባልበላውም ጭሬ ልበትነው ማለት ምን ማለት ነው? ለምሳሌ የማዕከላዊ ስልጣን የማዕከላዊ መንግስትን ስልጣን ካልያዝኩ አገሪቱ ትበታተን እያሉ ነው ማለቱ ነው አቶ ልደቱ? ምን ማለቱ ነው ኤግዛክትሊ የሚለው ነገር ግልጽ አይደለም። አንደኛ በጽሁፉ መግቢያ ላይ አሁን ያለው መንግስት የኦሮሞ መንግስት አይደለም፣ ይሄ መንግስት የማን መንግስት ነው በሚለው ውስጥ የኦሮሞ መንግስት አይደለም ብሎ ከገለጸ በኋላ ይሄ ባልበላውም ጭሬ ልበትነው የሚለው ጽሁፍ ላይ ምን ይላል? ልዩነት የላቸውም ይላል አይደል? የፖለቲካ ኃይሎቹ የኦሮሞ የፖለቲካ ኃይሎች በተቃዋሚውም በገዥውም ጎራ መካከል ያሉት በኦሮሞ ብሔርተኝነት ዙሪያ ላይ ልዩነት የላቸውም ይላል። ስለዚህ ልዩነት ከሌላቸው ኦነግ የሚያራምደውን አይነት የብሔርተኝነት ፖለቲካ ከሆነ የሚያራምደው ብልጽግና የኦሮሞ መንግስት የማንልበት ምክንያት ታዲያ ምንድን ነው? እንደዛ ከሆነ መጀመሪያ የኦሮሞ መንግስት አይደለም ያለው ከኦሮሞ ህዝብ ፍላጎት ከኦሮሞ ህዝብ አስፓይሬሽን የተለየ ነገር ነው የሚያራምደው ብሎ አስቦ ነበር ማለት ነው። አሁን ደግሞ ልዩነት የላቸውም ካለ እዚህ ላይ እርስ በርሱ የሚጋጭ ይመስለኛል። ይሄ ማለት ግን የኦሮሞ ፖለቲከኞች ራሳቸውን ልክ የኢትዮጵያ ብሔርተኞች ሪትሮስፔክቲቭሊ ማየት ይገባቸዋል እንዳልኩት ሁሉ የኦሮሞ ፖለቲከኞችም ወደ ራሳቸው መመልከት ያለባቸው ጉዳዮች አሉ ብዬ አምናለሁ። ለምሳሌ እስካሁን ድረስ የኦሮሞ ብሔርተኞች አንዱ ችግራቸው ብዬ የማስበው ብሔርተኝነቱን ዲፋይን አድርገውታል ብዬ አላስብም። ምንድን ነው የኦሮሞ ብሔርተኝነት? በቅኝ ግዛት ማዕቀፍ ውስጥ ነው የሚታየው? በኢምፔሪያል ኤክስፓንሽን ማዕቀፍ ውስጥ ነው የሚታየው? የሲቲዝንሺፕ ጥያቄ ማዕቀፍ ውስጥ ነው የሚታየው? በኢትዮጵያ ውስጥ የመወከል ጥያቄ ነው ወይስ የዲኮሎናይዜሽን ጥያቄ ነው? የትኛው ነው የሚለውን እስካሁን ድረስ እንደምታውቀው በጣም የተለያዩ ስፔክትረሞች ናቸው ያሉት በኦሮሞ ፖለቲካ ውስጥ እና ቁጭ ብለው እዛ ላይ ያንን ሪፋይን አድርገው የወጡ አይመስለኝም። አንዱ የኦሮሞ ብሔርተኛው ችግር ይሄ ነው ብዬ ነው የማስበው። ለዛም ነው የተለያዩ የፖለቲካ እንትኖች ናቸው ያሉት። ኦፌኮ የራሱ አቋም አለው፣ ኦነግ የራሱ አቋም አለው፣ ሌሎቹም እንደዚሁ በግለሰብ ደረጃም በአክቲቪስት ደረጃም የተለያየ አቋም ነው ያላቸው። የኦሮሞ ጥያቄ ምንድን ነው ተብለውም ሲጠየቁ ብዙ ጊዜ አንድ ሁለት ሶስት ብለው በፍጥነት መልስ ለመስጠት ይቸገራሉ። የአዲስ አበባ ጉዳይ ላይ ይሄዳሉ፣ የቋንቋ ጉዳይ ላይ ይሄዳሉ፣ ከዛ ደግሞ እንደገና የኮሎናይዜሽን ጉዳይ ላይ ይሄዳሉ። የሚሄዱበት መስመር በጣም የተለያየና በጣም ሰፊ ነው። ይሄ ቁጭ ብሎ ሪፋይን የማድረግ ችግር አለው ብዬ አስባለሁ። ሪፋይን አለማድረጋቸውም ነው ብዬ ነው የማስበው። ባይ ዘ ወይ የ2018 ለውጥ እንዲጠለፍ ትግሉ እንዲጠለፍ ያስቻለው ሪፋይንድ የሆነ ጥያቄ አለመኖር ነው ብዬ አስባለሁ። ምክንያቱም በአንድ መስመር ጥርት ያለ መስመር ኖሮት ህዝብን በዛ ያንን የፖለቲካ መስመር ህዝብ ውስጥ ማስረጽ ተችሎ ቢሆን ኖሮ ብልጽግና መጥቶ የተወሰኑ ኤሊቶችን የተወሰኑ ሚዲያ ላይ ያሉትን ሰዎች በገንዘብ ኮኦፕት ሲያደርግ የሚስተጓጎል የሚደናቀፍ ትግል አይኖርም ነበር ብዬ አስባለሁ። ችግሩ ያለው ዘላይ ነው ብዬ አስባለሁ። ለእኔ የሚታየኝ እሱ ነው እና እዚህ ጽሁፉ ላይ በቀረበው መልኩ ግን ነው ብዬ አላስብም። እኔ ካልበላሁት ጭሬ ልበትነው የሚል
አይነት አቀራረብ የትኛው የፖለቲካ ድርጅት ጋር እንዳያስወልደቱ ኦነስትሪ አላውቅም። በዛ መልኩ የሚገለጽ ነው ብዬ አላስብም። በጣም ባጭሩ ታንኪዩ ያስ ከልብ አመሰግናለሁ። እንግዲህ አሁን ወደ መፍትሄዎቹ ብንሻገር ጥሩ ይመስለኛል። ግን ከዛ በፊት አንድ መነሳት አለበት ብዬ የማስበው እዚህ ሶስቱንም ያነሳቸው አካላት አሉ፣ የኦሮሞ ኃይሎችም፣ የአማራ ኃይሎችም፣ የትግራይ ኃይሎችም በተከታታይ ያነሷቸው ናቸው። አሹ ደግሞ አንድ በተራው ማንሳት አለበት ብዬ የማስበው የትግራይን እንግዲህ አቶ ወልደቱ በዚህ መልኩ አንስተዋል። ከዛ በመቀጠል የአማራንም እንደዚህ አንስተዋል። ከዛ መጨረሻ ላይ ደግሞ በአጠቃላይ የኢትዮጵያ ብሔረተኞች ናቸው የሚባሉትንም እንደዚህ የወቀሰበትም ወይንም የሆነ እንደ አቅጣጫ ያሳየበትም ሁኔታ አለ። ነገር ግን ኢትዮጵያ ውስጥ አሁን ከኦሮሞ፣ ከትግራይ፣ ከአማራ ውጭ ያሉት ለኢትዮጵያ ፖለቲካ ምን አይነት አስተዋጽኦ አላቸው? ምን አይነት ሚና ይጫወታሉ? አሁን ኢትዮጵያ ለገባችበትን ችግር ምን አይነት አበርክቶ አላቸው የሚለውን አላዩም አዩ የሚለው እስካሁን ጥያቄ ውስጥ ያለ ጉዳይ ነው። ለምን አልተጠቀሱም? ሌሎች ብሔሮች፣ ሌሎች ክልሎች፣ ሌሎች አካባቢዎች የዚህ ሰነድ አካል የሆኑበት ጉዳይ ለሁላችንም ግልጽ አይደለምና ምናልባት አሹ የተወሰነ ነገር እንድል ፈልጋለሁና አሹ ለምን አላካተቱም? ያላካተቱበት ምክንያት አንዴ ላስቆመና እሺ፣ በሰፊው ለአሸናፊ እድል ሰጠዋለ። ግን ለሌሎች ስለሌሎች ስለትግራይም ስለአማራ ምናምን ስለ ኢትዮጵያ ብሔርተኝነት የተናገረው ላይ ተወልደቱ እኔ መቅድመ ልባዊ ነው የማየው። ፕሪሰፖዝ ያደረገው ምንድን ነው? ያንን ሲጽፍ ለምሳሌ አማራ ብሔርተኞችን ሲተች ሌሎች ሲያጠፉት ጥፋት ሲያደርጉት ጥፋት እኛ ስናደርገው ልክ ከሚል ነገር መውጣት አለባቸው ነው አለ እነሱ ላይ ያለው ትች። ይሄ ፕሪሰፖዝ ያደረገው ምን ማለት ነው? ሌሎቹ ብሔሮች እያደረጉት ያለው ነገር ጥፋት ነው የሚል ፕሪሰፖዚሽን አቶ ልደቱ ጭንቅላት ውስጥ ራሱ አለ ማለት ነው። የአቶ ልደቱ ጭንቅላት ውስጥ ያለው መቅድመ ልባዊ ምንድን ነው? ሌሎች ብሔሮች እያደረጉት ያለው ነገር ጥፋት ነው፣ የአማራ ብሔርተኞች የእነሱን ወስደው እያደረጉ ጥፋት አይደለም ብለው ይከራከሩናል ነው። ስለዚህ ፕሪሰፖዝ ያደረገው ነገር ራሱ ተገቢ አይደለም የሚለው ነገር አስምሬ ማለፍ ስለፈለኩ ይቅርታ ስላቋረጥኩ። ምናልባት እዚህ ጋም እሳቸውንም እናቀርባለን፣ አቶ ወልደቱንም እናመጣቸዋለን። በዚህ ዙሪያ ሰፋ ያለ ማብራሪያም አስፈላጊም ከሆነ ሙግትም ክርክርም እናደርጋለን። ነገር ግን ከዚህ ጋር በተያያዘ ምናልባት እሳቸው ያነሱት ሌሎች ሲያደርጉት ጥፋት ተብሎ አማራ ፖለቲከኞች ሲያነሱት ትክክል ነው የተባለው፣ አሁን ለምሳሌ ቅድም ካነሳነው ከብሔረተኝነት ጋር በተያያዘ ሌሎች የኢትዮጵያ ብሔሮችና ብሔረሰቦች የራሳቸው ጥያቄዎች አሏቸው። የነፃነት፣ የእኩልነት፣ የፍትህ የመሳሰሉ የፖለቲካ ተሳትፎ ጥያቄ አላቸው። ይሄ ጥያቄ ለምሳሌ እንደ ወላይታ ስነሳ፣ የክልል ጥያቄ ስነሳ ጥቂት የአማራ ፖለቲከኞች ሁሉንም ባይወክሉ ህዝቡን ባይወክሉ የሚያነሷቸው የተሳሳቱ አመለካከቶች፣ አስተሳሰቦች ነበሩ። ይህን ሁላችንም እናውቀዋለን። ይሄ በወላይታ በኩል በአማራ ጥቂት ፖለቲከኞች ስታይ ስህተት ነው የነበረው፣ እንደ ስህተት ነው የታየውም የተቆጠረውም። ሀገር ይገነጥላሉ፣ ሀገር ያፈርሳሉ፣ ኢትዮጵያ አንድነት ላይ አደጋ ይደቅናሉ የሚል እጅግ በጣም ምክንያታዊ ያልሆነ ትችት ሲያቀርቡ እንደነበር ሁላችንም እናውቋለን። ነገር ግን ዛሬ ላይ ወደ ራሳቸው ዞሮ የወልቃይቴ ጉዳይ፣ የራያ ጉዳይ በተመሳሳይ መልኩ በኦሮሚያም አካባቢ ባሉ ወሰን ይገባኛል ትግል ስናያቸው ራሳቸው ትክክል ናቸው። ስለዚህ እንደዚህ አይነት ነገሮች ናቸው ብዬ ነው ማስበው እኔ በበኩሌ። ግን እሳቸው የተሻለ የሚል ማብራሪያ ገለጻ ይሰጣሉ የሚል እምነት አለኝ። ስለዚህ አሹ አሁን ወደ አንተ ልመለስና እንዴት ታየዋለህ? ለምን አልተነሱም? ወላይታ ለምን አልተነሳም? አሁን ሀገሪቷ ላለችበት ችግር፣ የገባችበት ቀውስ የወላይታ አስተዋጽኦ የለውም? የወላይታ አበርክቶ የለውም? የሶማሌ፣ የአፋር፣ የቤንሻንጉል፣ የስዳማ፣ የሌሎችም በአጠቃላይ አስተዋጽኦ የላቸውም? እንዴት ይሄን መካድ ይቻላል? እንዴት ታየው? ለምን አልተካተቱም? መፍትሄም መሆን ካለባቸው ወላይታም የራሱን ድርሻ መሆን አለበት መውሰድ አለበት። ሶማሌውም፣ አፋሩም፣ ቤንሻንጉሉም፣ ስዳማውም የራሱን መውሰድ አለበት ተብሎ ለምን አልተጠቀሰም? ይሄን እንደ ክፍተት ማየት አንችልም? ሰነዱ ላይ አካታች ቢሆን መልካም ነው ብዬ አስባለሁ። ነገር ግን ያ እዚህ ደረጃ እንዳይመጣ ያደረገው ደግሞ አሁን በአካባቢው ላይ በተለይ ከነባሩ ክልል መፍረስ በኋላ አንድ ወጥ የሆነ የፖለቲካ ኃይል ለመፍጠር ያለመቻሉ ትልቅ ተግዳሮት ይመስለኛል። ለህዝቡም ማለት ነው። በፊት አንድ ደኢህዴን የሚባል አጠቃላይ የደቡብ ውስጥ ያሉ ሁሉንም ህዝቦች የሚወክል አንድ ፓርቲ ነበረ። ያ ፓርቲ አንድ የፖለቲካ ኃይል ነው። ከሌሎች ጋር ሆኖ በሀገር ደረጃ
አበርክቶ ይኖረዋል። ክልሉን ደግሞ በራሱ እንደ አንድ ፖለቲካ ኃይል በፖለቲካ መስመሩ ይመረዋል እና ያ ሆን ተብሎ በሴራ በሚመስል መልኩ የፖለቲካ ኃይል እንዳይኖር ተደርጓል። የፖለቲካ አሁን የህዝቦች መብት የህዝቦች ብሔር ብሔረሰቦች መብቶች ራስን በራስ የማስተዳደር መብቶች የክልል ጥያቄዎች ሁሉ እንደተጠበቀ ሆኖ ግን እንደ አንድ የፖለቲካ ኃይል አንድ ፖለቲካ ፓርቲ በአንድ ክልል ውስጥ መንቀሳቀስ አለበት የሚባል ህግ የለም ሊኖርም አይችልም። ስለዚህ ከአንድ ክልል በላይ የሚያስተዳድር ፓርቲ ሊኖር ግን ይችልም። እንደ ፖለቲካ ኃይል አንድ ላይ ሆኖ መቀጠል ይችሉ ነበር። ነገር ግን እንደ ፖለቲካ ኃይልም አንድ ላይ እንዲቀጥሉ ስላልተፈለገ ሆን ብሎ ያው ብልጽግና በራሱ ቅርጽና በራሱ እንትን ብሎ ባዋቀረው መዋቅር መሰረት የክልሉ ህዝብ የፖለቲካ ኃይል ሆኖ እንዳይወጣ ተደርጓል። ሶ አሁን እዛ ጋር ፖለቲከኞች ብዙ መስራት አለባቸው ብዬ አስባለሁ። አንድ የፖለቲካ ኃይል ሆኖ በሀገር ደረጃ አበርክቶም ያላቸው ተጽዕኖም የሚያደርጉ በበጎም የህዝባቸውንም ጥቅም ከማስመለስ ከማስጠበቅ አኳያ ከማስከበር አኳያ ሰፊ ስራዎች መስራት አለባቸው ብዬ አስባለሁ። ከዛ ውጪ እንደ አጠቃላይ እኔ የማየው ምንድን ነው የሰነዱ አጠቃላይ አላማ ህጸጾች እንዳሉ ሆኖ ችግሮች ያው አንድ ሰው ያመነጨው ሀሳብ ነው። ዴቨሎፕ ሆኖ በብዙ ሰዎች እንግዲህ ልደቱ አበርክቷል ነው መነሻ ሀሳብ አቅርቧል። ያ መነሻ ሀሳብ ግድፈቶቹ በውይይት እንዲዳብሩ አላማውም ራሱ መወያያ አጀንዳ መፍጠር የመጀመሪያው መወያያ ማድረግ ነው። ማህበረሰቡ ውስጥ ችግሮችን ማለት ነው ችግሮችን ልዩነቶችን ነቅሶ ማውጣት ዘንድ በነዛ እኮ ነው የምትደራደረው የምትወያየውም እኮ ለመፍታት እኮ መጀመሪያ መውጣት አለባቸው መታወቅ አለባቸው። ሶ እያወሩ ያሉት እየተነሱ ያሉት በኦሮሞ ፖለቲከኞችም በኦሮሞ ኤሊቶችም አክቲቪስቶችም እየተነሱ ያሉ ነገሮች ከህዝባቸው አንጻር ይሄ ነገር ልክ አይደለም፣ ይሄ ነገር መካተት አለበት፣ ይሄ ነገር መውጣት አለበት ቢሉ ከሰነዱ ላይ ትክክል ነው፣ የተፈለገውም ያ ነው መሆንም አለበት። የተቃኘው አጠቃላይ እኔ የምወክለውን አንድ ፖለቲከኛ ለምሳሌ እኔ የምወክለውን ህዝብ ጥቅም አያስከብርልኝም ይሄ ነገር ካለ የራሱን መንገድ መከተል ይችላል። ለምሳሌ እነዚህ የፌዴራሊስት ኃይሎች የሚባሉ ራስን በራስ ማስተዳደር ከፍተኛ ፍላጎት ያላቸው አካላት ለጊዜውም ቢሆን በህገ መንግስቱ ላይ መደራደር አይፈልጉም። ኦኬ አብይ አህመድ ብሏል ባንዲራውም ምናምን ኮከቡ ይቀየር ምናምን እንደፈለጋችሁ ማድረግ ይቻላል፣ ውይይት ለውይይት ሊቀርብ ይችላል፣ ስልጣኔ ጋ ነው መምጣት ማትችሉት ነው ያለው አይደለም። ስለዚህ ሰንደቅ ዓላማ ላይ ለምሳሌ ብሔር ብሔረሰቦች እኩል ነች እኩል ናቸው ሃይማኖቶች እኩል ናቸው ያንን እኩልነት የሚያረጋግጥ ማህተም ሰንደቅ ዓላማ ላይ በአርማ መልክ ይግባ። ሀሳቡ ያ ከሆነ ሌሎቹን ለምንድን ነው የሚጎረብጣቸው? እኩልነት ይጎረብጣል። የሃይማኖትም የብሔር ብሔረሰቦችም ዜጎች የቡድን መብት ይረጋገጥ፣ ያ ደግሞ በማህተም በአርማ ይረጋገጥልን። የአርማው ፍቺ ይሄ ነው። እኔ አሁን ባለኮከቧን ባንዲራ በጣም አጥብቆ የሚጠሉ ሰዎች የብሔር ብሔረሰቦችን መብት የሚጠሉ ሰዎች ናቸው አድርጌ የምወስደው። ምክንያቱም ትርጉሙ ያ ነው እኮ፣ ሌላ ትርጉም የለውም። ትርጉሙ ብሔር ብሔረሰቦችና ህዝቦች ሃይማኖቶች እኩል ናቸው። በኢትዮጵያ ውስጥ ሃይማኖቶች እኩል መሆኑ የሚጎረብጠው ብሔር ብሔረሰቦች ህዝቦች እኩል ናቸው ብሎ አርማ መቀመጡ የሚጎረብጠው ሰው ምናልባት ኮከቧን በጨረቃ መቀየር ይሁን ወይም በተለያየ በኤግል ወይም በአንበሳ ለመቀየር ይሁን አላውቅም፣ ግን መልእክቱ ነው። እኔ ሴንስ ማድረግ ያለብን መልእክቱ ነው። መልእክቱ ላይ ምንድን ነው ክፋቱ? ይሄ መሆን የለበትም የሚል አካል ነው ያን የሚከራከረው። ይሄን ነው ይውጣ፣ ሰንደቅ ዓላማም ሰው ይወያይበት፣ የተሻለውን ነገር ይምረጥ። ምንም ችግር የለም። አሁን ሞቼ ይገኛለው ልሙጡ ካልሆነ
አንዴ ሌላውም እኮ ሞክቼ እገኛለሁ መብቴን የሚያረጋግጥልኝ አርማ ነው እዛ ውስጥ ያለው እና አይወጣም ካለ ምን የቱ ጋር ነው የምንቀራረበው ነው። እሱ ነው እኮ በጣም በጣም ኢምፖርታንቱ መልዕክት። ሶዛ ሰነዱ ድራፍት ነው ያለው አቶ ልደቱ፣ ዘንድ በውይይት ሊዳብር የሚችል ግብዓት ሊሰባሰብበት የሚችል ነው። በውይይት ደግሞ የውይይት መንፈሱ ራሱ ማጫሩ በራሱ ህዝቡ በማይደፈሩ በሚመስሉ ነገሮች ሁሉ መወያየት መቻሉ አንድ ትልቅ እምርታ ነው። ለእኔ ጥሩ ነገር ነው ብዬ ነው የምወስደው። መጨረሻ ላይ የጋራ አጀንዳ መቅረጽ ማለት ለምሳሌ ግቡ የጋራ አጀንዳ መፍጠር ማለት ለምሳሌ ሁሉም ችግሮችን ካነሳ በኋላ እነዚህ ችግሮች መፍትሄው ምንድን ነው፣ ማን ነው ምንጩ ምንድን ነው ሲባል እኮ የሆነ ቦታ ይሄዳል። አሁን የአማራ ክልል ጦርነት ምንጩ አብይ ጋር ነው ቀጥታ የሚመጣው። የኦሮሚያ ክልል ውጥንቅጥ አብይ ጋር ነው ቀጥታ የሚመጣው። ትግራይ ያ ሁሉ ሚሊዮኖች ያለቁበት አብይ ጋር ነው የሚመጣው። ዘን አንድ የጋራ አብይ የሚባል አንድ የጋራ የችግሮች ሁሉ ምንጭ የሆነ አካል አለ። ዘን ልዩነቶች እኮ የግድ ማጥፋት የለብንም። እንዴት እናቀራርብና ዋነኛው ችግር ላይ ከሞት በላይ ከጦርነት ከውድመት በላይ እኮ ችግር የለ። አንዳንድ ሰው ከዚህ የባሰ ሊመጣ ይችላል። ምን ይምጣ ከዚህ የባሰ? እንዴ አሁን ኢትዮጵያ ውስጥ ከሚሆነው በላይ ምንድን ነው የባሰ የሚመጣው? ፐርሰንት እኮ ሊትራሊ እኮ ኢትዮጵያ አንተ አንድ ቦታ ከአዋሳ ተነስተ አዲስ አበባ መሄድ ማትችል ከሆነ ከወላይታ ተነስተ በሻሸመኔም በሆሳናም አድርገ አዲስ አበባ መንዳት ማትችል ከሆነ አውት ኦፍ ኮንትሮል እኮ መንግስት መቆጣጠር የማይችለው ነገር ውስጥ ያለ ነው። ስለዚህ ፈርስ መፍረስ ምን እንደሆነ እኔ እንደዚህ በእንትን ድማሚት ማም እንደሚፈነዳው ፈነዳርቶ ወይም ተሰነጣጥቆ ምናምን ከሆነ ሰው የሚጠብቀው እኔ አላውቅም። በቃ ፈርሷል እኮ ነው። ሰው ከስፍራ ስፍራ ለመንቀሳቀስ ካልቻለ መንግስት የራሱን ኃላፊነት እየተወጣ አይደለም ወይም አልቻለም ስለፈለገ አይችልም። ይሄ ደግሞ እየተሻሻለ ሳይሆን እየባሰ እየሄደ ያለ ነገር ስለሆነ የጋራ ጠላቱ የጋራ የሆነው ጠላት ላይ አዘን ብሎ ልዩነት የሉም አይደለም። በውይይት ችግሮቹ መፈታት አለባቸው፣ መቀራረብ አለባቸው። ባውንደሪ ደግሞ ሊቀመጥላቸው ይገባል። ችግሮቹ በዘላቂነት በህግ ማዕቀፍ ውስጥ መፍትሄ ሊቀመጥላቸው ይገባል። መፍትሄ ሁሉንም ሰው 100% ላይ ያስማማ ይችላል። ቢኮዝ ሁሉም ሰው የራሱ ኢንተረስት ስላለ በጋራ ለመኖር ግን የምትተውና የምትቀበለውና የምትሰጠው ነገር መኖር አለበት። በዛ መንፈስ ካልሆነ በስተቀር ወደ ትብብር መምጣት አንችልም። ሶ ለብቻው እኔ ብዙ ጊዜ ብያለሁ፣ ትግራይ ለብቻው ብዙ መጥቷል፣ ብዙ ለፍቷል፣ ብዙ መስዋዕትነት ከፍሏል። ስርዓት መቀየር አልቻለም። የኦኤልኤም ለብቻው ብዙ ደክሟል፣ ብዙ ተጽዕኖ መንግስት ላይ አድርጓል፣ ግን ስርዓት መቀየር አልቻለም። ፋኖም አይችልም፣ አልቻለምም፣ አይችልምም። ሰዋት በቃ እንደዚሁ እንቀጥል ወይስ እንተባበር ነው ጥያቄ። ከተባበር ለመተባበር ደግሞ የግድ የአንዱን ሌላው መሸከም የለበትም። የየራሱ አቋም አጀንዳ ይኖረው፣ ግን በጋራ ጉዳይ ላይ ተቀራርቦ ስለ ክልል ጉዳይ ሲሆን ዳስ ፋይን። በኦሮሞ ጉዳይ ላይ ኦሮሞ ነው የሚወስነው፣ ማንም ሊወስን አይችልም፣ አይገባም። በአማራ ጉዳይም እንደዛው አማራው ራሱ ይወስናል። በኢትዮጵያ ጉዳይ ግን ሁላችንም ያገባናል። ይሄ ግልጽ ሊሆን ይገባል። በእኛ ተርምና በእኛ ኮንዲሽን ብሎ አንድ ሽማግሌ ዘባርቆ የአማራን ህዝብ ትግል በዳያስፖራን እንዳለ ከፋፍሎ በጣም ብዙ እንትን ጎድቶታል። ሪል ኮዝ አለው። የአማራ ህዝብ ብዙ ችግር ውስጥ ነው ያለው። ያንን ሪል ኮዝ ስርዓቱ ላይ በማተኮር ነው እንጂ ብሔር ብሔረሰቦች ላይ ጥላቻ በመንዛት ዛሬም እኮ የአማራ ሚዲያዎች ውጭ ሀገር ያሉ ስለ ፋኖ እና ምናምን የሚያቀነቅ ህወሓትን እንደ ጠላት አድርገው እየወሰደ በዚህ መልኩ መቼም ሰቆቃ ውስጥ ትኖራታለህ እንጂ የአማራን ህዝብ ችግር አትፈታም። አንዱን ጠላት አድርገ የጎንዮሽ ሆሪዞንታል የሆነ ትግል እያደረግ ከላይ ደግሞ መንግስት የኢትዮጵያ ሪሶርስ አያልቅም። የኢትዮጵያ እናቶች እንግዲህ
ማጸናቸውን ለምለም ነው የሚወለዱትን ኔክስት ይርም 18 ዓመት የሚሞላውን እየሰበሰበ ይወስዳል። በየአመቱ 18 ዓመት የሚሞላው ሰው ከሚሊዮን በላይ ነው ኢትዮጵያ ውስጥ። ሶ አሁን በውዴታ ውትድርና ብዙ እየቀረ ነው አይደል? ግዴታ ነው የተጀመረው። በአፈና ነው በአፈሳ ነው የተጀመረው። ሶ አይቆምም። ትብብር የግድ ነው። ለመተባበር ደግሞ ልዩነትን የሚያሰፉ ነገሮች ላይ በማዘንበል ሳይሆን ልዩነቶችን በማጥበብና ዋንኛ ችግር ነቅሶ በማውጣት ዋንኛው ላይ የጋራ መግባባት መፍጠር ነው። መለስተኛ ችግሮችና አነስተኛ የአመለካከት የአተያይ ምናም ችግሮች በመቀራረብ በሂደት እንዲፈቱ ማድረግ ነው። ይሄ መፍትሄው ይሄ ነው የሚመስለኝ። ታጁ ታንክ ዩ። በጣም አመሰግናለሁ አሹ። በእርግጥ በልደቱም በኩል አንድ የቀረበ ጉዳይ አለ። ከዚያ ውጭ ከመንግስትም እየቀረቡ ያሉ ጉዳዮች አሉ። በመንግስት በኩል የሚቀነቀኑት ሁለት ጉዳዮች ናቸው። ጠቅላይ ሚኒስትር አብይ አህመድ ባለፈው የምክክር ኮሚሽን የተባለው አካል አዲስ አበባ ባደረገው ስብሰባ ላይ ተገኝተው ኢትዮጵያ ውስጥ በሽግግር የሚቋቋም መንግስት ከዚህ በኋላ የለም ብለው ዘግተዋል። መንግስት የሚቋቋመው በምርጫና በብሔራዊ ምክክር ነው የሚል አይነት ንግግር ነው ያደረጉት። ከዚያ ውጭ አቶ ልደቱ አያሌው ሽግግር መንግስት መቋቋም አለበት የሚለውን ሀሳብ አቅርበዋል። ለዚያም የሚያስፈልጉ ሁሉንም አካሄዶችን አስቀምጠዋል። ከዚያ ውጭ ሌሎች ቅድም መግቢያ ላይ የጠቀስኩት የአማራ ብሔራዊ ንቅናቄም ከአምና ጀምሮ እያቀነቀን የነበረው አንድ ጉዳይ አለ። ይህም እንግዲህ መንግስት ስልጣኑን ለሲቪል ያስረክብ፣ ምክር ቤቱን በፈቃዱ ይበተን፣ ለሀገሪቷም መፍትሄ አፈላላጊ ኮሚቴ ይቋቋም የሚል ሀሳብ አቅርቧል። ሌሎችም አካላት በተመሳሳይ መልኩ የተለያዩ ሀሳቦችን የሚያቀርቡ አሉ። ስለዚህ በእናንተ እምነት በአምስት ደቂቃ ለሀገሪቱ አሁን ለገባችበት ቀውስ፣ አሁን ላለችበት ምስቅልቅል መፍትሄ ሊሆን የሚችለው ከነዚህ ከአራት ጉዳዮች የቱ ነው? ወይስ ከነዚህ ከአራት ውጭ የምታቀርቧቸው መፍትሄዎች አሉ? እያስፌር ወደ አንተ ልምጣ። በአምስት ደቂቃ እኛ የምናቀርበው መፍትሄ ቢሆን ቢኖር ኖሮ እስካሁን ድረስ መፍትሄው ይገኛል ብዬ አስባለሁ። እንትን ችግሩን መቃለል እንዳይሆን ፈራለሁ። መፍትሄ ይሄን በማድረግ የሆነ ኢዚ ዌይ አውት አለ፣ በቀላሉ መውጣት እንችላለን ብሎ እንትን ማለቱ ችግሩንም ማቃለል እንዳይሆን ፈራለሁ። ግን እንደዚሁ በተጓዳኝ እየገመገምንም ስለሆነ ሌሎች መፍትሄዎችን እያወራን ያለ ነው። የተወሰነ የራሴን ሀሳብ ለማስቀመጥ ያህል የሽግግር መንግስት ነው የሚሻለው ወይም ሲቪል አስረክቦ እንትኑን መበተን ነው። እነዚህ ነው እነዚህ መፍትሄዎች ድሮ ልጆች ሆነን ድሪም ቲም የሚባል ነገር አለ አይደለ? የኳስ እንትን የምታውቃቸውን ተጫዋቾች በሙሉ ትሰበስብና የሆነ 11 ድሪም የራስን ድሪም ቲም ትፈጥራለ። ከዛ ሌላውም የራሱን ድሪም ቲም ይፈጥራል። የማን ያሸንፋል ምናምን አይነት እንትን ውስጥ ትገባለ። አሁን ሽግግር የልደቱ ጽሁፎች ላይ ያየዋቸው ችግሮች እንደዛ ይመስሉኛል። ምክንያቱም ሽግግር መንግስት መፍትሄ ሊሆን ይችላል አይችልም፣ በራሱ ሊያከራክር የሚችል ነገር ነው። ማለት እኔ ከሽግግር መንግስት በመለስ መፍትሄ ሊሆኑ የሚችሉ ነገሮች አሉ ብዬ አስባለሁ። በተለይ አቶ ልደቱ አውድሂ ብሎ የጠቀሰው ወደ ሽግግር መንግስቱ መሸጋገሪያ ሊሆን ይችላል ብሎ ያስቀመጠው ነገር እሱን የሚተካ ሚና የሚጫወት አካል ካገኘን በመንግስት ዙሪያ ማለት ነው ችግር መንግስት የሚለው ጋር ሳንደርስ መፍትሄ ልናገኝ እንችላለን ብዬ አስባለሁ። ምክንያቱም ሽግግር መንግስት የራሱ የሆኑ ኮምፕሊኬሽኖች ስላሉት ማለት ነው። መፍትሄ ሊሆን ይችላል አይችልም እያልኩ አይደለም፣ ግን በተለይ አቶ ልደቱ ባስቀመጠው መልኩ ብቸኛ ነው ብዬ አላስብም። ግን እንበል መፍትሄው እሱ ነው፣ ብቸኛ መፍትሄ ነው ብለን እናስብ። ግን እንደዛ ራሱ ብናስብ የእኔ ችግር ያለው እንዴት የሚለው ነው። ማለት እንዴት ሽግግር መንግስቱን የምናመጣው እና አቶ ልደቱ አልገለጹትም በሰነዳቸው ላይ ቢያንስ አልጠቆሙንም የምለው ነገር እንዴት የሚለው ነው። ልክ እንዳልኩት ድሪም ቲም ከሌን በቀኝ በኩል አሰልፌ ከሌን በግራ በኩል አሰልፌ ብለህ ታስባለህ። ብሩን እነዛን ተጫዋቾች የምትገዛበት ብር ከየት ነው የምታመጣው? ቡድኑን የምትገዛበት ብር ከየት ነው የምታመጣው የሚለው እንትን ስትል አይ በቃ ይሄ ድሪም ቲም ነው አይዲያ ያለው ነው የምትለው። በዛ መልኩ ነው ያ ሁለቱ ሽግግር መንግስትን መፍትሄ ብሎ እያቀረቡ ያሉት። ካልሆነ እንዴት ነው የሽግግር መንግስትን እውን ማድረግ የሚቻለው? ለምሳሌ ጠቅላይ ሚኒስትሩ ላይ ጫና በማሳደር ነው ወይ? ጫና በማሳደር ከሆነ በምን አይነት መልኩ ምን አይነት መንገዶችን ተከትለን ነው ጫና የምናሳድረው? ብልጽግና ፓርቲን አጣብቂኝ ውስጥ በመክተት ነው ወይ? ከሆነ በምን መልኩ ነው ብልጽግና ፓርቲን አጣብቂኝ ውስጥ መክተት የሚቻለው? በአመፅ በትጥቅ ትግል ነው? በሰላማዊ
ነው? በሰላማዊ ትግል ከሆነ ደግሞ ምን አይነት አማራጮችን በመከተል ምርጫ በመወዳደር ነው ወይስ ሰላማዊ ሰልፍ በመውጣት ነው ወይስ ፊርማ በማሰባሰብ ነው ወይስ መንገድ በመዝጋት ነው? ምንድን ነው ማለት በምን መልኩ ነው ብልጽግና ውስጥ ያሉ ለምሳሌ የፓርላማ አባላቶች ናቸው በአቶ ልደቱ ሰነድ መሰረት እጃቸውን አውጥተው መጨረሻ ላይ ይህንን ሰነዱ እንትኑን አጽድቀው ፓርላማው እንዲበተን የሚያደርጉት ማለት ነው። እና ምን አይነት አስገዳጅ ሁኔታ መጥቶ ነው ወይም ያንን አስገዳጅ ሁኔታ እንዴት ፈጥረ ነው የሚለውን ነገር ከመመለስ አጥሯል ብዬ አስባለሁኝ። የአቶ ልደቱ መፍትሄ ለእኔ ዋናው ያለብኝ ችግር እሱ ነው። ከዛ በመለስ ግን ምንድን ነው የሚታይህ መፍትሄ የሚለው ነገር በጣም ብዙ አይነት እንትኖች አንድ ላይ ነው መደረግ ያለባቸው ብዬ ነው የማስበው። የመጀመሪያው ነገር ያው ሀገራዊ እውነተኛ ሀቀኛ የሆነ ናሽናል ዲያሎግ መኖር አለበት ብዬ አስባለሁ። አሁን መንግስት የሚለው አይነት ሳይሆን ማለት ነው። ያንን ለማድረግ ደግሞ ዊሊንግ ነው ብዬ አላስብም። የብልጽግና መንግስት ሀቀኛ ሆነ እውነተኛ ናሽናል ዲያሎግ ለማድረግ ዊሊንግ ነው ብዬ አላስብም። ስለዚህ ብልጽግናን የሚያስገድድ ብልጽግና ውስጥ ያሉ ሰዎች የሚያስገድድ አንዳች ነገር መምጣት አለበት ብዬ አስባለሁ። ያንን እንዴት ማምጣት ይቻላል? የተለያዩ መንገዶች ይኖራሉ ብዬ አስባለሁ። ለእኔ የሚፈጥን መንገድ ብለን ካሰብ ቶሎ ሊሆን የሚችል መንገድ መስሎ የሚታየኝ የተወሰኑ ብልጽግና ውስጥ ያሉ ሰዎችን እና ሚሊተሪው ላይ ትኩረት አድርጎ መስራት የተሻለ ነው ብዬ አስባለሁ። አሁን ዝርዝሩን ለመናገር እቸገራለሁ፣ ግን መፍትሄ መስሎ የሚታየኝ ምክንያቱም ሪል ፓወር ያለው በትጥቅ የተንቀሳቀሱ ያሉ አካላቶች ጋር ነው ብዬ አላስብም። በሰላማዊ መንገድ የተንቀሳቀሱ ያሉ የተቃውሞ ጎራ ውስጥ ያሉ ሰዎች ጋር ነው ብዬ አላስብም። በአንጻራዊነት ካየነው እንደውም በትጥቅ እየተንቀሳቀሱ ያሉት በሰላማዊ መንገድ ከሚንቀሳቀሱት የተሻለ ሪል ፓወር አለ እጃቸው ላይ። ከሁሉም በላይ ግን ሪል ፓወር በአሁኑ ሰዓት ያለው የጸጥታ መዋቅሩ ጋር ነው ብዬ ነው የማስበው። ስለዚህ እዛ አካባቢ የሚሰራ ስራና ብልጽግና ውስጥ ያሉ የሄድንበት ያለው መንገድ ችግር አለበት ብለው የሚያስቡ ሰዎች ጋር የሚሰራ ስራ የተሻለ ወደ መፍትሄው ይወስደናል ወይም አትሊስት መንገዱን ያስጀምረናል ብዬ አስባሉ። በጣም በአጭሩ ማለት የምችለው ይህንን ነው። ታጁ ያስቢር ከልብ አመሰግናለሁ። አሹ፣ በአንተ በኩልስ የምነሱ ነገሮች ምንድን ናቸው? ምን አይነት መፍትሄዎች አሉ? የልደቱ የሚሆን የመንግስት ተቀባይነት አላቸው ወይ በአንተ በኩል? ከዚያ ውጭ የምታቀርባቸው መፍትሄዎች ሊኖሩ ይችላሉ? አመሰግናለሁ በድጋሚ። መፍትሄው እኔ ከኦፕቲሚስት ነኝ ማለት ያስፔድ ኦፕቲሚስት አይደለም እያልኩ አለ፣ ግን በዋናነት አሁን እሱ የተለያዩ መፍትሄዎች ሊኖሩ ይችላሉ ብሏል እና በዋናነት ምንድን ነው የአብይ አህመድ ዋነኛ ችግር ነው። አብይ አህመድ ካለበት ፖዚሽን ላይ ገለል ቢል በጣም በጣም በብዙ መልኩ ብዙ ነገሮች ይቀየራሉ ብዬ አስባለሁ። በጣም ብዙ ነገሮች። ያ ደግሞ ተፈጥሮም ሊሆን ይችላል፣ አደጋም ሊሆን ይችላል፣ ኩዴታም ሊሆን ይችላል። ኤኒ ታይም ኤኒ ከዚህ በፊት አቶ ልደቱም ሌሊት ተነስተን ስንነሳ የሆነ ነገር ተፈጥሮም ልናድር እንችላለን። ያለው ነገር በጣም አስቸጋሪ ስለሆነ ማለት ነው ሰውየው ዴይ ኤንድ ናይት የሚጠነቀቀው ኩዴታ እንዳይደረግበት ነው። ቢኮዝ ችግር ውስጥ ስለሆነ ለዛ ነው እየሰራ ያለው። ሶ ስልጣን በፈቃደኝነት የመልቀቅም ትብብርም የለም። ባይ ዘ ወይ ያው አንዱ ለሰነዱ ላይ የቀረበው ብልጽግና በአብይ አህመድ በጣም በሆነ ተአምር አብይ አህመድ ፈቃደኛ ሆኖ ትብብር ቢያደርግ የመፍትሄው አካል ይሆናል የሚል ቀርቦ ነበረ። ያንን አረጋግጧል። የለም ሽግግር የሚባል ነገር የለም ብሎ ደምድሟል። ቢኮዝ የሚከተለውን ስለሚያውቅ ነው እና ጀስቲፊኬሽን ሆኖ በጣም እኔ የገረመኝ ሽግግር የለም የሚሉን ውስጥ ገብቶ እርስ በርስ ሊያባሉን ነው እንዴ? ምንድን ነው ከዚህ በላይ ሌላው አካል መጥቶ ከዚህ በላይ ኢትዮጵያውያን ሊያባላ የሚችልበት ምንድን ነው? አጀንዳው ምንድን ነው? እንትኑ እና ልክ አዚፍ የሆነ በጣም ስሙዝ የሆነ እንትን ውስጥ እንዳሉ ነገር ግን ሌላው መጥቶ ሊበጠብጥ ሊያውቅ ሊያባላ ምናምን እንደሚችል አድርጎ ጀስቲፋይ ማድረግ እኔ ወይ ህዝቡን እንደ ቂል መቁጠር ነው ወይም ራሱን የአናሊሲስ የማገናዘብ ችግር እንዳለ ነው የሚያሳየው። ከሁለት አንዱ ውጪ ሊሆን አይችልም። ነገር ግን
የኢትዮጵያ ሕዝብ አሁን ሁሉን ነገር ተረድቶ መሪ ነው ያጣው፣ የሚያስተባብር ነው። አሁን ይሄ ውይይት ይሄ በሰነዱ መነሻ የሚፈጠረው የሕዝቡን ግንዛቤ ወደ አንድ አቅጣጫ የመሰብሰብ ነገር ወደ ሽግግር መንግስት ተጽዕኖ እንድናደርግ ያግዛል ብዬ አስባለሁ። ስለዚህ የሽግግር መንግስት ከሌለ አሁንም አብይ ቢመጣ ፋኖ ለምሳሌ አሸንፎ ቢመጣ መፍትሄ አይሆንም አይሆንም። ፋኖ ራሱ መጥቶ የሚገነባት ኢትዮጵያን አይደለም እኛ የምንፈልገው፣ የሁላችንም አብረን የምንገነባት ኢትዮጵያ ነው የምንፈልገው። በራሴ ቅርጽና ምናምን እሰራታለሁ ብሎ ሰውየው የተናገረውን ቅድም ገልጫለሁ። ከዚህ በፊትም ብዙ ተባብለንበታል። የምንፈልገው የሁላችንም የሆነች ኢትዮጵያ ነው። በቃ የሁላችንም ኢትዮጵያ ከመሰረቱ ጀምሮ በትብብር መምጣት ነው ያለባት። በትብብር ስርዓቱንም በጋራ ነው መጣል ያለብን። አንድ አካል ብቻውን አሸናፊ ሆኖ የሚመጣበት ምንም ትርጉም ያለው ነገር አለ? አሁንም ሌላ ትርምስ ውስጥ እንድንቀጥል ነው የሚያደርገው እንጂ መፍትሄ አያመጣም። ከዛ ውጪ ዋነኛው ተጠያቂ አብይ ከሆነ ሌሎቹ አብዛኛዎቹ የብልጽግና ሰዎች ተጽዕኖ ውስጥ ያሉ ሰዎች ናቸው ብዬ ነው የምረዳው። የመፍትሄው አካል ለመሆን ፈቃደኝነቱ ሊኖራቸው ይችላል። ሶ አብይ ማይነስ ብልጽግና ማለት ነው። የመፍትሄው አካል ከሆነ ትብብር ሊያደርግ የሚችለው ማለት ነው ለሽግግሩ። ከሽግግሩ የተሻለ የሽግግር መንግስት ማለት ሁሉንም ሁሉ አቀፍ ውይይት፣ ሁሉ አቀፍ ምክር ቤት ማለት ነው። ከዛ ውጪ ያለው ማንም መጥቶ እንደፈለገ የሚያደርገው ነገር አይደለም። ከዛ የተሻለ መፍትሄ እኔ አይታየኝም። እንደው በሁለተኛነት በሶስተኛነት ብዬ የማስቀምጠው ምንም ምንም ነገር የለኝም። ሁላችንንም የሚያስማማ በጋራ ውይይት የምንሰራት የጋራ አገር ከቀጠለች እንደዛ ነው መሆን ያለበት። አንድም ሁለትም ሶስትም አማራጭ ለእኔ እሱ ነው። ከዛ ኢትዮጵያን ዴሞክራሲያዊት ለማድረግ የነበሩ ችግሮች ታውቆ ለነዛ የህግ ማዕቀፍና መፍትሄ አንዳንድ ማሻሻያዎች ተደርጎ ህገ መንግስትን ባላፈረሰ መልኩ የብሔር ብሔረሰቦችን የራስን በራስ የማስተዳደር መብቶችን ባልደፈጠጠ መልኩ አንዳንድ ቦታ ላይ ሲወያዩ ምናልባት አህዳዊ የሆነ የሽግግር መንግስት ሰነዱም ላይ አለ። አህዳዊ የሆነ የሽግግር መንግስት በተለይ በማዕከላዊነት ይመራሉ ተብሎ የተለዩ አሉ አይደለም? የጸጥታው፣ የደህንነቱ፣ የምናምን እሱ በእርግጥ በማዕከል መሆን አለበት። አንድ በአንድ አካል የማይመራ ከሆነ እርስ በርስ እየተነሳ ሁሉም ይዋጋ ሊሆን ይችላል። በጣም አስቸጋሪ ነው። ከዚህ በፊት ልዩ ኃይል ተብሎ የሶማሌ ልዩ ኃይል ከኦሮሞ ልዩ ኃይል ጋር ትግል ሲያደርግ ሲታኩስ እንደነበረ እናስታውሳለን። እና የሆነ አንድ ሰው ጋር ኃይል መሆኑ ትክክል ነው፣ እንደ አገር ሲሆን ማለት ነው። ከዛ ውጭ ግን የአስተዳደር አጠቃላይ የብሔረሰቦች የራሳቸውን በራሳቸው የማስተዳደር ነገር ላይ የሽግግር መንግስትም ሆነ ማንም መጣ ማንም ያ ነገር ታቡ ነው፣ መነካት የማይችል ቢነካም ቁጣና እንትን ሊቀሰቅስ የሚችል ምናልባትም አንዳንድ በውይይቱም ላይ አንዳንድ ያየናቸው ሪፍሌክሽኖች ያንን ነው የሚመስሉት። እና በዛ መልኩ ነው እኔ እንደ መፍትሄ የማየው። ታንክዩ። ከልብ አመሰግናለሁ አሸዋንተንም ያስፔድንም። የዛሬ ዝግጅታችን በዚህ እንቋጨው። መልካም ታም። በጣም ጥሩ። የተወደዳችሁና የተከበራችሁ ተመልካቾቻችን የዛሬው ኦርቢት እንግዳ ዝግጅታችን ይህን ይመስላል። በዚህና በሌሎች ጉዳይ የተለያዩ እንግዶችን ከተለያዩ አቅጣጫ እያመጣን ከእናንተ ከውድ ተመልካቾቻችን ጋር የምናደርጋቸው ውይይቶች፣ ምክክሮች፣ አለፍ ሲልም ሙግትና ክርክሮች የሚቀጥሉ ይሆናሉ። ለዛሬው ሁላችሁም ወዳችሁ መርጣችሁ ከኛ ጋር ስለቆያችሁ ከልብ እናመሰግናለን። እንግዶችም አሸናፊ አብርሃምና የአስፔድ ተስፋዬ ውድ ጊዜያቸውን ሰውተው ከኛ ጋር ቆይታ ስላደረጉም ከልብ እናመሰግናለን።
ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጉ። ሀሳብ አስተያየት፣ ጥያቄና ጥቆማም ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና እዚህ ስክሮል ላይ ባለው ኢሜይል አድራሻችን አድርሱ። የዛሬው ዝግጅታችን በአጠቃላይ ይህን ይመስላል። ለሁላችሁም በያላችሁበት ሰላም ይብዛ ነው።